ሰላም ሰላም እንዴት ናችሁ የዩቲዩብ ተከታታዮቻችን ሂስትሪ ኮርስ ቻፕተር 1 ቻፕተር ቱ ቻፕተር በፓርት ፓርቶችን ሰርተናል እነሱ እንዳያችሁ በምታደርጉን አማካኝነት ቪዲዮዎችን ለመስራት ተገድናል ፋይፍን እና ሲክስን ሰሩልን አብዛኞቻችሁ በስልካችን እየደወላችሁ ማድረሳችሁና ቪዲዮችን በጣም ተመችቷችሁ እንደምታየትም ነግራችሁናል አንዳንድ እንዲስተካከሉ የነገራችሁን አስተካክለናል አሁንም ከለቀቅነው ነው ቪዲዮ ተካከል አለበት ብላችሁ የምታምኑበትን ኮሜንት ላይ ጻፉልን ስለምትከታተሉ በጣም እናመሰግናለን ወደ ቪዲዮ ሰላም ሰላም የተከበራችሁ የኪንግ ዩቲዩብ ተከታታዮች እንደምን አላችሁ ባለፈው ያው በአንዳንድ የጊዜ ጥረት ምክንያት ቻፕተር ፋይፍን ሳንሰራላችሁ እስካሁን አቆይተናችኋል ስለሆነም ዛሬ ቻፕተር ፋይፍን ለመስራት አስበናል እስካሁን ድረስ ሳናዘጋጅላሹ ስለቀረን ይቅርታ እንጠይቃለን ቻፕተር ፋይፍ የምንጀምረው በሁለት ፓርት ነው የምናየው ፓርት እና ፓርት ቱ ብለን ስለምናየው በሁለት አንዷን ቻፕተር በሁለት ፓርት ነው የምናየው እና የመጀመሪያው ፓርት እንግዲህ ከሚጀምረው ፖለቲክስ ኢኮኖሚ ንድ ሶሻል ፕሮግረስ ፍሮም ዘ ኤርሊ ሲክስቲ ሴንቸሪ ቱ ዘ ኤንድ ኦፍ ኤቲን ሴንቸሪ እንግዲህ ኢትዮጵያ ከመካከለኛው ዘመን የሚባለው ዘመን አለ ከዚህ ዘመን አንስቶ አስራ ሁለት ሰባ ይጀምራል ኢትዮጵያ መካከለኛው ወይም ሜዲቫል የሚባለው እስከ አስራ ስምንት አምስት ዘሬዞ ኢምፐረር ቴዎድሮስ እስከተነሳበት ድረስ ያለው የኢትዮጵያ ሜዲቫል ፔሪድ ይባላል ማለት ነው እና ዛሬ የምናየው በሜዲቫል ፔሪድ ውስጥ ሆኖ ከአስራ ስድስተኛው ሴንቸሪ ጀምሮ እስከ አስራ ስምንተኛው ሴንቸሪ መጨረሻ ድረስ ያለውን የኢትዮጵያ የፖለቲካ ሁኔታ የኢትዮጵያ የኢኮኖሚ ሁኔታ እና የኢትዮጵያ የሶሻል ፕሮሰስ ሁኔታ የሚለው እናያለን ማለት ነው እንግዲህ ከአስራ ስድስተኛው ሴንቸሪ መነሻ አንስቶ እስከ 18 ስምንተኛው ሴንቸሪ የኢትዮጵያ ፖለቲካ ምን ይመስል ነበረ ኢኮኖሚዋስ ምን ይመስል ነበረ ሶሻል ፕሮሰስዋስ ምን ይመስል ነበረ የሚለውን የምናይ ይሆናል ማለት ነው ስለዚህ ነው ርሱ በዋናነት የሚጋብዘን እንግዲህ በዚህን ዘመን ከምናየው የመጀመሪያው የፖለቲክስ እና የነበረው የሶሻል ሶሻል ፕሮሰስ ሁኔታን ስናይ ዜሪ ዘዋር ሙስሊም ንድ ክርስቲያን ኪንግደም በተለይ እነዚህ ሙስሊም ሱልታኔቶች እንግዲህ ባለፈው ያየን ይመስለኛል ቻፕተር ስሪ ላይ አር ቻፕተር ፎር አካባቢ ሙስሊም ሱልታኔቶች አሉ ስልጣኔት ኦፍ ሸዋ ስልጣኔት ኦፍ ይፋት ኦፍ ኤደል እና ዳዋሮ የመሳሰሉት አሉ እንደገና ደግሞ ኢንዘኖርዘም ፓርት በኢትዮጵያ ውስጥ ማለት ነው ክርስቲያን ሃይላንድ ኪንግደም ይባላል እና የክርስቲያን ማን ነው የሙስሊም ሱልታኔቶች በአብዛኛው ይኖሩት የነበሩ በትሬድ ነበር በንግድ ነበር እና በዋናነት የንግድ መስመራቸው ደግሞ ዲፔንድ የሚሆነው በዘይላ ትሬድ ሮቴት ነበር እና ይሄ ዘይላ ትሬድ ሮቴት መሆኑና የነበራቸው የንግድ ሽኩቻ ከክርስቲያን ሙስሊም ከክርስቲያኖች ጋር ወደ ጦርነት እንዲገቡ አድርጓቸዋል ማለት ነው እና ሪቫይቭ ኦፍ ሎንግ ዲስታንስ ትሬድ

ከሙስሊም ፕሪንሲፓሊቲ በዋናነት ከክርስቲያኖች ጋር ውጌያ የከፈቱት የሙስሊም ስልጣኔቶች ኦፍ ስልጣኔቶ ስልጣኔት ኦፍ አዳልስ ናቸው ማለት ነው እና እንግዲህ ከእነዚህ ጋር የነበረውን የረጅም ርቀት ንግድ በዚህ የረጅም ርቀት ንግድ በነበራቸው ሪቫይብል ወይ በነበራቸው ኮምፒቲሽን ስትራግል ውስጥ ገብተዋል ማለት ነው ስትራግሉ በዋናነት ቱ ኮንትሮል ኦቨር ትሬድ ነው እንግዲህ በአስራ ስድስተኛው እና በአስራ ሰባተኛው መቶ ዘመን የቀጠለው የክርስቲያን ሙስሊም ኮንፍሊክት ዋና ኮዙ እዚ ጋር ነገር ዋና ኮዝ የምትባለዋ ዘ ኮንትሮል ኦቨር ትሬድ ሩትስ ያ ማለት በትሬድ ሩት ላይ የነበራቸውን ወይም የንግድ መስመሩ ለመቆጣጠር ያለመ ጦርነት አካሄደዋል ማለት ነው ይህ ጦርነቱ በዋናነት ክርስቲያን ሙስሊም ኮንፍሌክት እየተባለ ድሩንግ 16ድተኛው ሴንቸሪ ላይ ማለት ነው እንግዲህ ኢፋቶች በአምደጽዮን አማካኝነት የራሳቸውን ኦሪጂናል ሆምላንድ ለቀው ወደ እቃዊ የኢትዮጵያ ክፍል ሄደው የራሳቸውን ሱልጣኔት አቋቁሟል ያቺ ሱልጣኔት ኦፍ ምን ትባላለች ኦፍ ኤደል ትባላለች ማለት ነው ሱልጣኔት ስልጣኔት ኦፍ ኢፋት ሰሙሄር አራውንድ ሸዋ ሸዋ አካባቢ የነበረች ስቴት ነበረች ስልጣኔት ኢፋት የምትባለዋ ማለት ነውና ኢፋቶች በክርስቲያን ሩለር ነውናስ አምደጽዮን በአምደጽዮን ሲሸነፉ የራሳቸውን ሆምላንድ ወይም የእነሱ መስራች ሆምላንዳቸው ላይ ወላስማ ዳይናስቲ ይባላልና ያ ሰም ፓርትስ ኦፍ ዘዋላስማ ዳይናስቲ ራሳቸውን ይዘው ወደ የተሸሹ ማለት ነው ወደ ምስራቃዊ የኢትዮጵያ ክፍል ሄደው የራሳቸውን ሀረር አካባቢ ኤደል የምትባል ስልጣኔት መሰረቱ እና ያቺ ኤደል የምትባለ ስልጣኔት ናት እንግዲህ በክርስቲያን ሃይላንድ ኪንግደም ጋር ስትሮንግ ስትራግል ስታደረግ የኖረችው ማለት ነው እንግዲህ በኢትዮጵያ የመካከለኛው ዘመን ውስጥ ሁች ሙስሊም ሱልጣኔትስ ስትራግል አጊነስ ዘ ክርስቲያን ሃይላንድ ኪንግደም ከተባላችሁ ሱልጣኔት ኦፍ ይፋት ና ስልጣኔት ኦፍ ኤደል ናቸው በዋናነት ግን ሱልጣኔት ኦፍ ይፋት በኪንግ አምድ ጽዮን አማካኝነት ተሸንፋ ራሳቸውን ከሆምላንድ ወደ ምስራቃዊ ክፍል አሸሽተው ሱልጣኔት ኦፍ ኤደል የሚል በምስራቃዊ ፓርት አቋቁመው ከክርስቲያን ሃይላንድ ኪንግደም ጋር ስትራግል ሲያደረጉ ኖረዋል ማለት ነው እና ዘሜጀር ኮዝ ኦፍ ዘስትራግል ችሁን ዘክርስቲያን ሃይላንድ ኪንግደም ንድ ዘሙስሊም ሱልታኔት ምንድን ነው ከተባላችሁ ቱ ኮንትሮል ኦቨር ትሬድ ነው ዋናውንት ነው ይሄ ነው እንግዲህ ኤፌቲቭ ሌደር ኬም ም ኢማም መድ ኢብን አብርሃም አልጋዚ ወይም በኢትዮጵያ አጠራር ግራኛ መድ አለ እንግዲህ እ ድእ ም ድረስ የሙስሊም የክርስቲያኖች የበላይነት በጦርነቱ ውስጥ የበላይነትን ይዘው ቆይተዋል በርነ ገር ግ በተ ባትሎፍ ሻምብራ ቁሬ ጀምሮ የሙስሊም ፎርስ ዲፌንድ ንድ ስትራግል አጌንስት ስትሮንግሊ ስትራግል አጌንስት ክርስቲያን ሃይላንድ ኪንግደም የክርስቲያን ሃይላንድ ደም ስትሮንግሊ ስትራግል በማድረግ እስከ 1543 ማለት እስከ አደጋ ድረስ ኮንትሮል ሲያረቅ ቆይቷል ማለት ነው ማለት የሆነበት ዋና ምክንያቱ ደግሞ ምንድን ነው ሲባል ግራኛ የሚባለው ከፍተኛ ሊደርሽፕ ስላለው እና በጣም ብዙ ግዛቶችን አስፋፍቷል በተለይ ከ1529 እስከ 1535 ድረስ ባለው ስትሮንግ ሙስሊም ኤክስፓንሽን አስት አወር ኢትዮጵያ በጣም ከፍተኛ ሲያስፋፋ ቆይቷል ማለት ነው ነገር ግን እስከ 1527 ድረስ ባለው የክርስቲያን ሃይላንድ ኪንግደም በጦርነት ውስጥ የበላይነትን ይዞ ሲቆይ ከዛ በኋላ ግን በተለይ እስከ 1543 ዘመን ድረስ ሙስሊም ሱታኔት ኦቨር እነሱ የበላይነትን ይዘው ቆይተዋል ማለት ነው ሂወቦር ሀት ቢት እና ብሪድሮ አካባቢ በምትገኝ ቦታ ነው ግራኝ ሀመድ የሚባለው እየተወለደ ማለት ነው እና ግራኝ ሀመድ በመጀመሪያ ኢሚር ሙሀፉዝ የሚባል አለ ፌደል መሪ የነበረው ኢሚር ሙሀፉዝ ይባላል የሱ ወታደር ነበር የሱን ልጅ አግብቶ ባቲ ዳሊ ወንበራ ትባላለች ሚስቱ የአማቱን ስልጣን ተረክቦ ነው ወደ ስልጣን የመጣው ማለት ነው እና በጣም ኤፌክቲቭ ነበረው ስለነበረው ኤፌክቲቭ ሊደርሽፕ ስለነበረው እንዲሁም ከሱ ፐርሰናል በተጨማሪ ወደ አፋርና ወደ ሶማሌ በመንቀሳቀስ ማህበረሰቡን በማደራጀት የራሱን አደረጃጀት በመፍጠር በክርስቲያን ፎርስ ላይ ስትሮንግ የሆነ ፌር ስትራግል ከፍቶ የበላይነቱ ይዟል ማለት ነው ግራኝ ሀመድ ሂ ወዝ ዲቮልት ሙስሊም ሙስሊሞችን በጣም ዲቮልት በማድረግ ሂ ሶልጀር ፎር ግራድ አቡን ኦፍ ኤደል ጋራድ ማለት እንደ አዛዥ ወታደሮች አዛዥ በመሆን በኤደል ሱልጣኔት ውስጥ ከፍተኛ ስራ ሰርቷል ማለት ነው አፍተር ኢማም አህመድ ሬስ ቱ ፓወር ዘ ባትል ዌር ኖት ጀስት ፋውት ፎር ኮንትሮል ኦፍ ሎንግ ዲስታንስ ሬድ በት ኦልሶ ኦይን ን ግሬዚንግ ሞንግ አፋሬ ንሱ ማለት ሷ እንግዲህ ግራኝ አህመድ ወደ ስልጣን ከመጣ ጀምሮ ጦርነቱ ይሄ ሎንግ ዲስታንስ ትሬዱን ለመቆጣጠር ብቻ ሳይሆን በአፋርና በሶማሌ አካባቢ ያለውን ግሬዚንግ ወይም የግጦሽ መሬት ለፓስቶሪያሊስቶች ለመስጠት ወይም

ኦቨርግሬዚንግ ኢን ሶማሌ አፋር ራይዲንግ ኤንድ ካውንተር አት ሆልስ ኢንተንስፋይድ በጣም ችግር ስለነበር እነዚህን ስራዎች ሁሉ ሲሰራ ቆይቷል ማለት ነው እንግዲህ የአፋር እና ሶማሌ አካባቢ ህዝብ አብዛኛው ፓስቱሪያሊዝም ህዝብ ስለነበር እዛ ፓስቱሪያሊዝም የነበረው ደግሞ ኦቨርግሬዚንግ እና ኢንቫይሮንመንታል ጫናዎች ስለነበሩ እነሱን ሁሉ አረጋግቷል ማለት ነው አረጋግቷል ኢንተንስፋይድ አድርጓል ስለዚህ እነዚህም ሁሉ ስራዎች ሲሰራ ኢንተንስፋይድ ሲያደረግ የነበሩን ስራዎች ሲሰራ እንግዲህ እያደራጀ ነበር ጓዘ ወታደር እያደራጀ ብዙ ወታደሮችን በማደራጀት ስትራግል አድርጓል ማለት ነው ሂ ሞቢላይዝ የፓስቶሪያል ኮሚቴ ን አፋሪ ሶማሌ እንግዲህ ወደ አፋር ና ሶማሌ በመሄድ ፓስቶሪያል ኮሚቴ አካባቢ የራሱ ሞቢላይዝ አድርጓል ዛሃራላ ሀረሪ ንድ አዘር ኮመን ኮዘስ ሌሎች አካባቢ እንዲሁ በመሄድ ማህበረሰቡን አደራጅቷል ማለት ነው እና በተለይ ግራኝ ሀመድ በክርስቲያን ፎርስ ላይ ቪክተሪ ወይም ድል ያገኘ ቻለበት አንዱ ነው የራሱ ፐርሰናል ኢፌክቲቭ ሊደርሺፕ ብቻም ሳይሆን ወደ አፋር ና ወደ ሶማሌ በመሄድ ህዝቡን በማደራጀት የሰራው ስራ ከሱ ጎን እንዲሰለፍ ያደረገው ስራ በጣም ለድሉ ከፍተኛ አድርጎታል በአትሎ ሻምብራ ቁሬ ላይ ያሸነፈው ድል ማለት ነው ሂ ኮንቬንስ ያ ማለት በማሳመን ኖት ፋይት ዘም በራሳቸው እንዳይሉ በተለይ እዛ ሶማሌ አፋር አካባቢ የነበሩ ፓስቶሪያሊዝሞች በራሳቸው በመሬት በግጦች መሬት ይጣሉ ስለነበሩ ራስ በራሳቸው እንዳይጣሉ እና ከሱ ጎን ዩናይት እንዲሆኑ ከክርስቲያን ኪንግደም ጋር እንዲገጥሙ እንግዲህ ብዙ ስራዎችን ሰርተዋል ማለት ነው እንግዲህ መጀመሪያ ላይ እንደተነጋገር ነው ህዝቡ ከመጨመሩ አፋርና ሶማሌ ኤሪያዎች አካባቢ ህዝቡ ከመጨመሩ የተነሳ ኢንቫይሮንመንታል ፕሬር ነበር የአካባቢ ጫና መጀመሪያ ላይ እንደሚጠቅሰው ማለት ነው የኤንቫሮንመንታል ፕሬሽር ነበር ፕላስ ብዛት ደግሞ ኦቨር ግሬዝንግ ነበር ከበጠለም ግጦሽ ህዝቡ ከመብዛቱ የተነሳ ማለት ነውና በዚህም አማካኝነት በሶማሌና በአፋር ኗሪዎች አካባቢ ላይ የራሱ የሆነ ኢንተንስኬሽን ነበር እና ያንን በመፍታት ከሱ ጎን እንዲቆሙና ከክርስቲያን ሃይላንድ ኪንግደም ጋር የነበረውን እንትን ውጊያ የበላይነትን እንዲይዝ አድርጎታል ማለት ነው አሁን ከዚህ ላይ የምትረዱት ነገር ምንድነው ዋታር ዘ ኦፍ ግራኝ ሀመድ ክርስቲያን ሃይላንድ እሱ በክርስቲያን ሃይላንድ ኪንግደም ላይ ኢፌክቲቭነስ እንዲሆን ያደረገው ሂ ማለት የነበሩ ህዝቦች በማደራጀት የሰራው ስራ ለሱ ለአሸናፊነት በቅቶታል ማለት ነው ኢማም ጀምሮ ነው እንግዲህ የራሱ የሆነ ሚሊታሪ ኮንፎርሜሽን የጀመረው ሄሪፊስ ቱፔትሪቡት ኤንድ ኮምፔን አጌንስ ዘ ኪንግደም እንግዲህ ግራኝ ወደ ስልጣን እስከመጣበት ዘመን ድረስ የሙስሊም ስልጣኔቶች ለክርስቲያን ሃይላንድ ኪንግደም ቱርቢት ይከፍሉ ነበር ነገር ግን ግራኝ ሀምር ወደ ስልጣን ከመጣ ጀምሮ ቱርቢትን አልከፍልም ያለው ይሄ የሚገበር ነገር አልከፍልም ግብር አልከፍልም ሲል በክርስቲያን ሃይላንድ ኪንግደሞች ላይ የራሱን አመፅ ጀምሯል ነው የራሱን ካምፔን ጀምሯለሁ የራሱን ዘመቻ ጀምሯለሁ በዚህ ምክንያት በተለይ ወደ ጦርነቱ እንዲገባ አድርጎታል ነው ዘኢማም አርሚ ፋይት ፌርሊ እንግዲህ ኢማም አርሚ ማለት የግራኝ አህመድ ወታደሮች ፌርሊ ንድ ኮንትሮል ዘተሪተሪ ኢንክሉዲንግ ባሌ ዳዋሮ ፋቲጋር ሲዳማ ሀዲያ ካምፓታ እነዚህን የመሳሰሉትን አካባቢዎች ፑቲን ዘ ክርስቲያን ኪንግደም አተሪስክ እነዚህ እንግዲህ በክርስቲያን ሃይላንድ ኪንግደም ሊገቡ የነበሩትን ኤሪያዎች በራሱ ቁጥጥር ስር በማድረግ ብዙ ኤሪያዎችን ኮንትሮል አድርጓል እንግዲህ እነዚህ አሁን ባሌ ዳዋሮ እና ፓቲ ጋር የመሳሰሉት ስቴቶች እነዚህ በክርስቲያን ኪንግደም ውስጥ ሊገቡ የነበሩና ለክርስቲያን ኪንግደም ቱርቢት ሊከፍሉ የነበሮችን ቀድሞ በመያዝና ና ፌርሊ ስትራግል በማድረግ ተሪተሪዎችን ኮንትሮል በማድረግ ለእሱ ግዛት አድርጓቸዋል ነው 15 ላይ እንግዲህ 15 29 ላይ ይሄው ባክ ሮሻን 15 27 ኤራላይዝ ዘ ሬዚንግ ትሪ ለምን ድንግል ሞባይላይዝ ድንግል የሚባል አለ የክርስቲያን ሃይላንድ ኪንግደም ንጉስ ነው እሱ የራሱን ወታደር ሞባይላይዝድ ማድረግ ማንቀሳቀስ ጀምሯል እንግዲህ ማለት ነው ዘማም አርሚ ሃድ ኤክሰለንት ሊደርሺፕ ብጡና እጅግ በተመረጠ ሊደርሺፕ ያመራርነ ስልት

ፎርስ አንደር ዘሌደርሽፕ ኦፍ ኢማም አህመድ ኢብራሂም አልጋዚ ማለት ነው እና እንግዲህ ከ1528 ጀምሮ ልምነ ድንግል የራሱን ጦር አንቀሳቅሶ ለመዝመት አስቧል በተመሳሳይ ያንኛው ተጸራሪ ወገንም ግራኝ አህመድም በራሱ ፈጣን አመራርነት ብዙ ዩኒፋይድ በማድረግ ዩኒፋይድ የሆኑ ኮማንዶችን በማዋቀር ዘምቶ ባደረጉት የኮንቬንሽናል ዋር ይባላል በመሰረቱ በአትሎፍ ሻምበራቁሬ ኮንቬንሽናል ዋር ባደረጉት ሻምበራቁሬ ላይ እንግዲህ የሙስሊም ፎርስ ዲፊትድ ዘክርስቲያን ፎርስ ዲፊትድ አድርጓል ማለት ነው በዚህ ጦርነት እንግዲህ ይህ ጦርነት ምን መሰላችሁ የክርስቲያን ተሸንፋዎች የክርስቲያን ፎርስ በእጅጉ ቀንሰዋል ሞራሉም በጣም አንደርመን ሆኖ ስለነበር የግራኝ ሀመድ ወታደር በስፋት ወደ ሴንትራል ፓርት ኦፍ ኢትዮጵያ እንዲስፋፋ ላርጀር ቴሪቶሪያል ኤክስፓንዥን በተለይ ከ1529 አንስቶ እስከ 1535 ባለው ዘመን ውስጥ የግራኝ ሀምል ሀይ ቴሪቶሪያል ኤክስፓንዥን አድርጓል ማለት ነው በጣም ከባድ የሆነ ቴሪቶሪያል ኤክስፓንሽን እስከ ሰሜን ድረስ በመሄድ ደንቢያ ድረስ ወሎ ድረስ በመሄድ ብዙ ነገሮችን ሲያደርግ ቆይቷል ማለት ነው እና ሀይ ተርተሪያል ኤክስፓንሽን ያደረገ ግራኝ ሀምድ ከ እስከ

መረብ መላሽ የሚባል ኤሪያ አለ እስከዛ ድረስ በመዝመት እንግዲህ በጣም ሰፊ ነገሮችን አቁቁሟል ስለዚህ አፍተር ዘ አፍተር ዘ ሻምብራ ቁሬ ኢማም መሐመድ ሀዝ ላስታ መላሽ አራውንድ ኤርትራ አካባቢ ድረስ በመሄድ ይህን በጣም ከባድ ኮንትሮል በማድረግ ብዙ ነገር አስፋፍተዋል ነው የሚለው እና እንግዲህ ግራኛ ሀመድ ይህን ሊያበቀው ይህንን ነገር ሊያደርግ የቻለ በምን ምክንያት ነው ሲባል የእሱ ኢፌክቲቭ ሊደርሽፕ እና ሂ ኦርጋናይዝድ አፋር እንደ ሶማሌ አፋርና ሶማሌ አካባቢ የነበረው ማህበረሰብ እርስ በርሱ ይጣላ የነበረውን በማስማማት ከእሱ ጎን እንዲቆሙ ና ከክርስቲያኖች ጋር ያለውን ጦርነት በጋራ በመሆን ድል በማድረግ ነው ማለት ነው እንግዲህ ይህን ሊያደርግ የቻለ በ1535 መጀመሪያ እንደነገር ኳችሁ በ1535 ዘመን ኢማም መሐመድ ኢምፓር ስትሬች ፍሮም ዘይላቱ ምጽዋ ከዘይላ እስከ ምጽዋ ድረስ ኦን ዘ ኮስት ምጽዋ ድረስ ያለውን በራሱ ስትሬች በማድረግ ተቆጣጥሯል ማለት ነው ኦን ዘ ሞስት ኢሉሚኔቲንግ ፊገርስ ዱሪንግ ባቲ ዳሊ ወንበራ እንግዲህ ወንበራ የግራኝ ሚስት ናት እና አባቷን የገደለው የክርስቲያኑ መሪ ልብነ ድንግል ነውና እና ድንግል የተገደለባት በአባቷ መገደል በጣም ተናዳ ስለነበር ባሏን በማብረታታት ሎጂስቲክስ በማቅረብ ብዙ ስራዎችን ሰርታለች እና በሙስሊም ስልጣኔት በተለይ ዘዋር ቢትን ዘ ሃይላንድ ኪንግ ዘሙስሊም ስልጣኔት ኤን ዘሙስሊም ስልጣኔት በሙስሊም ውስጥ ማለት ነው በጣም ፕሮሚናንት ከፍተኛ ስራ ከሰራች ውስጥ በአቲዳሊ ወንበራ ናት ወንበራ ማለት የኤሚር ሙሐፉዝ ልጅ ስትሆን እንግዲህ ግራኝ ሀመድ የኢሚር ሙሀፉዝ ወታደር ነበር በኋላ የአማቱን ስልጣን ልጁን በማግባት ነው የአማቱን ስልጣን የተረከበው ማለት ነው እሷ በጦርነቱ ውስጥ በጣም ከፍተኛ ስራ ሰርታለች ለምሳሌ በክርስቲያን ውስጥ ኪዊን ኢሊኒ ትባላለች ኪዊን ኢሊኒ ማለት የልምነ ድንግል ናት። እሷ ከፍተኛ ስራ ሰርታለች በክርስቲያን ሃይላንድ ኪንግደም ውስጥ በተመሳሳይ በሙስሊም ስልጣኔት ውስጥ ደግሞ ከፍተኛ ፕሮሚናንት ሜን የምትባለዋ ማንነት ማለት ነው ባቲዳሊ ወንበር አሁን ፕሮሚናንት ወመን ኢን ጎንደሪያን ፔሪድ የምትባል ምን ትዋ አይደለ በሙስሊም ሱልጣኔት ውስጥ ፕሮሚናንት ወመን የምትባል በተለይ ባትሎፍ ሻምበራ ቆሬ ላይ ካፍተኛ ስራ የሙስሊም ፎርስ በክርስቲያኑ ላይ እንዲያሸንፍ ካፍተኛ ስራ ከሰራች ውስጥ አንዷ ባቲዳሊ ወንበር አናት ማለት ነው እና ሺ ወዝ የዳውተር ሙስሊም ሚሊታሪ ኮማንደር አይደል ነውናስ መሐፉዝ ኢሚር መሐፉዝ ሊጅናት ማለት ነው ኢሚር መሐፉዝ የተገደለው ደግሞ በ ለምነ ድንግል ነበር ማለት ነው እና በአባቷ መገደል በጣም ተነዳ ስለነበር ግራኝ ሀመድን ወደ ስልጣን በማምጣትና የራሷ ፖለቲካል ሜሬጅ ከግራኝ ሀመድ ጋር በማድረግ ጦርነቱን በማሸነፍ ትልቅ ስራ የሰራሽ ናት ማለት ነው ዳል ወንበር ሀድ ኢንካሬጅ ሀር ነው እንግዲህ አቤኝ ዘዴዞ ፈርፋዘር መጀመሪያ እንደነገርኳችሁ ባሏ ማለት ለአባቷ መሞት እንደ በቀል በማድረግ ነው ማለት ነው እንግዲህ

አጼ ልምነ ድንግል 1529 ላይ በኢማ ሐመድ ጦር ከተሸነፈ በኋላ እስከ 1535 ድረስ በዙፋኑ ቆይቷል ነገርን ከ በኋላ አልችል ስላለ በመጨረሻ ወደ ገዳም ሄዶ አርባ እስከ ሞተ ድረስ እዛ ቆይተዋል ማለት ነው ልብነ ማለት ነው አልሻለም በጣም ሰፊ የሙስሊም ፎርስ ኢንቫድድ ኦቨር ዘ ክርስቲያን ሃይላንድ ኪንግደም ልብነ ድንግል ዳይንግ እስከ ድረስ ነገር ግን ከ በኋላ የራሱን ዙፋን በመተው ወደ ገዳም በመሄድ ድረስ እንትን ብለዋል ማለት ነው ሂሰን ሰክሰሰር እሱ ከሄደ በኋላ እንግዲህ ኢየሱስ ሰክሰሰር የሆነው ከ1549 1559 በጣም ጠንካራ የሚባለው ንጉስ ግላውዲዮስ ነው ገላውዲዮስ ኮንቶ ፌስ ጉዘዋል አሁንም ገላውዲዮስ በጦርነቱ ቀጥሏል አልተወም ገላውዲዮስ በጦርነቱ ቀጥሏል ማለት ነው እንግዲህ እስከ 1535 ድረስ ይሄ ግራኛ አህመድ ጠንካራ የሆነ ተርተሪያል ኮንትሮል በማድረግ ሞስት ክርስቲያን ሃይላንድ ኪንግ ደሞችን በራሱ ቁጥጥር አድርጎ ነበርና ከ1535 በኋላ ልምነድን ግን አልችል ሲል ወደ ገዳም በመግባት እስከ አርባ ድረስ ቆይቶ ከዛ በኋላ በዘው ባለበት ሞታል ማለት ነው እሱ ሲሞት ተተኪ ሆኖ የተመረጠው የራሱ ልጅ ግላውዲዮስ ነበር ገላውዲዮስ ከ ላይ በቆየበት አሁንም በጣም ፌስዋር ቆይተዋል ነው ጦርነት ሲያደርቅ ቆይቷል ነው በመጨረሻ ግን በ ኢሜር ኢሚር ወይም ተገሏል ማለት ነው ግላውዲዮስ ምን ይሆናል

በኪዩን ኢሊኒ ነበር ኪዩን ኢሊኒ ላከችው መትሃው ለሚባሉ ለአርሜኒያን ወታደሮች ነበር እሷ ስልከው 1542 ላይ የተላከ ደብዳቤ ምላሹን አግኝቶ 1520 ላይ የፖርቹጋል ወታደሮች ወደ ኢትዮጵያ መጡ 1520 ላይ ወደ ኢትዮጵያ የመጡት የፖርቹጋል ወታደሮች ልብነ ድንግል ነበር በዛን ሰዓትና ልብነ ድንግል እኛ ብቻ ነበቃቸዋለን እኛ እናሸንፋቸዋለን ከዚህ ቀደም ያን ያለ ሪዚስት ስላላደረጉን እንደገናም ደግሞ እነ ኢሜር ሙሃፉዝም በልብነ ድንግል ስለተገደሉ የዛን ወን ስለያዘ። እኛ እናሸንፋቸዋለን ሄዶ ወደ ሀገራችሁ ብሎ መልሶ ሰዷቸኋል የፖርቹጋል ወታደሮችን እንግዲህ ይህ ደብዳቤ መጀመሪያ የተላከው በማን ነበር በኪዩን ኢሊኒ ዘዋይፎፍ ኢምፐረር ልብነ ድንግል ንድ የተላከው ደግሞ በአርሜኒያን መታው በሚባሉ ነጋዴዎች ነበር በመጨረሻም ሀያ ላይ ወታደሮቹ ሲደርሱ ነገር ግን ተመልሰው እንዲሄዱ ወደ ሀገራቸው ታዘዙ እንደገና ልብነ ድንግል 1520 ላይ ያለው ሳይሳካለት በጦርነቱ ተሸንፏል በጦርነቱ ሲሸነፍ እንደገና ደብዳቤ ልኮ 1535 ላይ ደብዳቤ ላከ ለፖርቹጋል ወታደር ማለት ነው እርዳታ እንዲሰጠው ማለት ነው ከላከ በኋላ እንደገና ላይ እነሱ ደርሰዋል ማለት ነው ላይ ደርሰዋል ማለት ነው እና የሚደርሱ የፖርቹጋል ወታደሮች አረቢያ አት ዘ ደጋማ እየተመሩ ቫስኮ ደጋማ በሚባለው እንግዲህ በክሪስቶፎር ክሪስቶፈር ደጋማ በሚባል እየተመሩ ነው ማለት ነው ወደ ኢትዮጵያ እየደረሱት ማለት ነው እንግዲህ ይሄ ሁለተኛ ደብዳቤ ተልኮ ነው የመጡት ማለት ነው እና ሁለተኛውን ደብዳቤ የላከው ልብነ ድንግል ነው የመጀመሪያውን ግን የላከችው ሚስቱ ኪዩኒሊን የነበረች ይዘውት ይዘውት የሄዱት ደግሞ መትሃው የሚባሉ ነጋዴዎች ነበሩ ሁለተኛው ደብዳቤ ይዘውት የሄዱ ግን የካቶሊክ ሚሽነሪዎች ናቸው ይዘውት የሄዱ ልብነ የላከውን ደብዳቤ ዘውት የሄዱ የካቶሊክ ሚሽነሪዎች ናቸው ምክንያቱም በዛን ሰዓት አንደኛ እነ ግራኝ አህመድን በቱርክ ይረዱ ስለነበር ነው ግራኛ አህመድን በቱርክ ይረዱ ነበር ለዛ ነው እንግዲህ አሁን የቱርክና የፖርቹጋል ወደ ኢትዮጵያ ና ወደ ምስራቅ አፍሪካ መምጣት ከዚህ ጋር ተያይዞ ነው ማለት ነው እንግዲህ ጦርነቱ ከዚህ ላይ የምትረዱት ምንድን ነው የክርስቲያን ፎርስ ከፖርቹጋል ጋር ግንኙነት ሲያደረግ የሙስሊም ፎርስ ደግሞ ከቱርክ ጋር ግንኙነት ሲያደርግ ጦርነቱ አለም አቀፋዊ እንደሆነ ነው የምታውቁት ያ ማለት አለም አቀፋዊ ትኩረት እንዳለው ነው ማለት ነው ሌሎች ሀገሮችን ከውጭ እየገቡ ስለሆነ ማለት ነው ሀይቨር ኢን ኦገስት 1542 ዘ ክርስቲያን አቢ ቱዳይ ሳውዘርን አካባቢ ትግሪ አካባቢ በመጀመሪያ ባደረጉ ጦርነት አሁን አሸንፏል የሙስሊም ፎርስ አንድ አሸንፏል አትዘባት ሁለት መቶ የሚሆኑ የፖርቹጋል ወታደሮች ተገለዋል ብቻቸውን ባደረጉት ጦርነት የሚገርመው ነገር ላይ የተገደለው ክሪስቶፎር ደጋማ ጭምር ነው መሪያቸው ጭምር ተገሎ ነው የሄደው ሁለት መቶ ወታደር የሚሆኑ ወታደሮች እንግዲህ እዚ ተገለዋል ማለት ነው ልብደድ ድንግልስ ዋይፍ ሰብለወንጌል ወንጌል ፓርስፔት ኢንዘዋል አጌንስት ኢማ መሐመድ እንግዲህ የልብደድ ድንግልስ ዋይፍ ሰብለ ፓርቲስፔት ኢንዘዋር አጌንስ ዘይማ መሐመድ 1542 ላይ በተደረገው ጦርነት የልምነ ድንግል ሚስት ራሷ ሰብለ ወንጌል በጦርነቱ እንደተሳተፈች እና 1542 ወይም ዛርሚዎ ክሪስቲያን ኪደም ሎስት ኦልሞስት ሀፍ ኦፍ ፖርቹጋል ወታደር የፖርቹጋል ወታደር አብዛኛውን የፖርቹጋል ወታደሮች እዚህ ጋር ሎስት አድርገዋል ማለት ነው አብዛኛውን የፖርቹጋል ወታደሮች ሎስት አድርገዋል ማለት ነው

የፖርቹጋል ወታደርና ወታደር እና የክርስቲያን የሙስሊም ፎርስ በጋራ ጦርነት በማድረግ ወደ ግማሽ የሚያክሉ የፖርቹጋል ወታደር ኢንክሉዲንግ አዛዥን ጨምሮ ተገሏል ማለት ነው በዛ ጦርነት ላይ እንግዲህ ልምነ ሚስትም ሰብለ ወንጌል በጦርነት ተሳትፋለች ኪዩን ኢሊኒ የአጼ ዘርያቆ ሚስትናት መጀመሪያ ሚስቱናት ስላችሁ ነበር እሱ በስተት ነው ግን ልብነ ድንግል ሚስቱ ሰብለ ወንጌል ናት ኪዩን ኢሊኒ የዘሪ አቆም ሚስት እና ያገባት ከሀድያ ጋር ከዛ ነው ያገባት እና በዚህ ጦርነት ላይ ሴት ሳይቀር ተሳትፏል ማለት ነው ነገር ግን ዘ ክርስቲያን ኪንግደም ሎስት ኦልሞስት ሃፍ ኦፍ የፖርቹጋል ሶልጀርስ አቷል ግማሽን የሚር አቷል በመጨረሻ አንደር ዘ ሌደርሽፕ ኦፍ ግላውዲዮስ በራሱ እየተዘጋጀ ነው ዘ ማዘር ሰብለ ወንጌል

የቆረጣ ውጊያም ስለነበር ጎሌላ ወልፌርም ስለነበር ሞቢሊቲያቸውን ቤት እንደሚጠቁ ስላላወቁ ከስትራቴጂውም አንጻር ከጦርነት ቦታውም ማንጻር ቤት እንደሚመጡ ስላላወቀ ኢዚሊ እንዲጠቁ አድርጓቸዋል ማለት ነው ኢዚሊ እንዲጠቁ አድርጓቸዋል ማለት ነው ኢንፌብራሪ እንግዲህ ፌብራሪ 25 ላይ 1543 ፋይል ኢማ አህመድ ወዝ ካምበርድ ኒር ሌክታና ሌክታና አካባቢ በነበር ሂ ወዝ አታክድ ኪል አፍተር ፌር ስትራግል ባትሉ ሆይ አደጋ ባትሉ ሆይ አደጋ በሚባለው ቦታ ላይ ሲታገሉ ከቆዩ በኋላ በአንድ ፖርቹጋል ወታደር በተተኮሰ ጥይት ኢማም መሐመድ ተገሏል አራውን ደምብ ያካባቢ በዛሪዋ ማክሰኝስ ዙሪያ የሚገኝ ነው እንግዲህ አሁን በኖርማል ታሪክ እንደምናውቀው በዛሪዋ ደንቢ አካባቢ ማሐከላይ ጎንደር ከጣና ከፍ ብሏ ከምትገኘው ማሐከላይ ጎንደር ማክሰኝት ዙሪያ ምትባል ላይ ማክሰኝት አካባቢ ላይ መቃብሩ ስኪል ዛሬ ይገኛል ማለት ነው ይም አማህመድ ወይ ሚግራኛ አማህመድ መቃብር እዛ አካባቢ ይገኛል ማለት ነውእና ባትሎፍ ወይን አደጋ ላይ በጣም ጠንካራ ጦርነት ተካሂዶ ክርስቲያን ፎርስ ዲፊትድ ዘ ሙስሊም ፎርስ ንድ አደጋ ነው ፍተር ጦርነቱ ካበቃ በኋላ ገላውዴስ ሪስቶር ፖሴሽን ፍ አብዛኛው በሙስሊም ሱልጣን የተያዙ የክርስቲያን ግዛቶችን ሪስቶር በራሱ በማስቀመጥ ብዙ መካከላዊ እና ሰሜናዊ ግዛቶችን በራሱ ይዞታ ስር አድርጓል ማለት ገላውዲዎስ ማለት ነው ይህ ብቻ አይደለም እንግዲህ ግራኛ አህመድ ወደ ክርስቲያን ሃይላንድ ኪንግ ከገባ ጀምሮ ብዙ አድባራትን ብዙ የሃይማኖት ቦታዎችን ትንሽ አውድሟል ያን ሁሉ ገላውዲዎስ ሪስቶር አድርጓል ያ ማለት የፈረሱ የቤተ እምነቶች እነሱ እንዲጠገኑ አድርጓል ያለውን ነገር አጠቃላይ ሪስቶር እንዲሆን አድርጓል ማለት ገላውዲዎስ ማለት ነው ሙስሊም ኮሚኒቲ ኢን ዛሃይላንድ ሰሚቱ ገላውዲዮስ እንግዲህ በሙስሊም ማለት በገላውዲዮስ ማን ነው በግራኝ ሀመድ የተቀየሩ የሙስሊም ኮሚኒቲዎች ሁሉ ወደ ገላውዲዮስ ሰሚት ሊሆነዋል ማለት ነው ሂ ዋዝ ቶለሬት ተዋርድ ዘን ፕሮሞት ናሽናል ኮንሲሌሽን ንድ ቱ ዴቨሎፕ ዘርቫይቫቦ ኦፍ ስሙዝ ሪሌሽን ዊዝ ሙስሊም ወርልድ ደስ የሚለው ነገር ምንድን ነው ግራኛ ሀመድ ጦርነት ሲያካሄድ እንግዲህ የንግድ ወይም የሆነ ነገር ኢንተረስቱ ምንድን ነው ሪሊጂየስ አይዶሎጂም ነበረው ያ ማለት በክርስቲያን የነበሩ ማህበረሰቦች ሁሉ ወደ ሙስሊም ላይክ ጃሃድ እንደሚባለው ወደ ሙስሊም በመቀየር ሲሰራ ነበር ግን ግላውዲዮስ ወደ ስልጣን ከመጣ በኋላ ግላውዲዮስ እንደዛኛው ሪቬንጅ በማድረግ ያንን ስራ አልሰራም ያደረገው ምንድ ነው ሙስሊሞቹንም በራሳቸው እምነት ወደኛ በመምጣት ፕሮሞት ናሽናል ኮንስሌሽን ብሔራዊ ምክክርና እርቅ በማድረግ ነው እንግዲህ ያደረገው ፖለቲካው በዚህ መልኩ ነው ማለት ነው የዘረገው ምክንያቱም መጀመሪያ ከእርሳችን እንደተነሳው ከ 16 ሴንቸሪ የነበረውን የፖለቲካ ሁኔታም ስናይ በግላውዲዮስ ጊዜ ግራኛ ምር ከሞተ በኋላ ወደ ሙስሊም የተቀየሩ ክርስቲያኖችም እንዳሉ ሆነው በዛው ነው እንግዲህ ፕሮሞት ናሽናል ካውንስሌሽን ያደረገ ነው እና ዴቨሎፕ ሪቫይስ ሙስሊም ያን ብቻም አደለም በሀገር ውስጥ ያደረገው የአንድነት ጥሪም ብቻም ሳይሆን ከሙስሊም ወርልድ ጋር እስሙ ዝ ሪሌሽን ነበረው ገላውዲዮስ ቢሳይድ ከዚህ ጎን ግላውዲዮስ ኤብል ሪስቶር መኒ ኦፍ ዘ ፕሪ 15 20 ተርተሪ ሪጅን ኤሪያ ይህ ብቻም አደለም ብዙ ኤሪያዎችን ከ1520 በፊት የነበሩ ተርተሪዎችን ሁሉ እንዲሁ ትሪቢታሪ ሪጅኖችን ሁሉ በራሱ ስር አድርጓል ማለት ነው ዘ ሙስሊም ክርስቲያን ኮንፍሊክት ሀዝ ሪዛልት ሴቨራል እንግዲህ ሙስሊም እና ክርስቲያን ኮንፍሊክት ነበራቸው ይህ ኮንፍሊክት ሪሊጅየስ አልነበረ ተማሪዎች እዚህ ጋር የምትይዙልኝ ነገር የሙስሊም እና የክርስቲያን ኮንፍሊክት ሲያደረግ ከ 16 ሴንቸሪ ጀምሮ ሙስሊም እና ክርስቲያን ኮንፍሊክት ሲያደረግ ሪሊጅየስ አልነበረም ኮዙ ኮዙ ቱ ኮንትሮል ትሬድ ነው መጀመሪያ እንደነገርኳቸው ቱ ኮንትሮል ትሬድ ሩት ነበር እና ትሬድ ለመቆጣጠር በሚል ሰበብ ነበር ጦርነቱ የተጀመረው ሪሊጅየስ አይዲሎጂ ቢሆንም ነገር ግን ሜን ኮዞ ዘ ዋር ቢትን ዘ ሙስሊም ክርስቲያን ኮንፍሊክት ኢዛት ዘቱ ኮንትሮል ዘትሬድ ሩት ሜንሊ የሚባለው በጣም ፕሮፊታማ በጣም ትርፋማ ስለነበር የነበረ ትሬድ ስለነበር እሱን ለመቆጣጠር ያካሄዱት ማለት ነው እና ይህ ጦርነት ሲካሄድ ሁለት ጦርነቶች ተካሄደዋል አንደኛ በዋናነት ሁለት ጦርነቶች የመጀመሩ ኮንቬንሽናል ዋር የሚባለው በአትሎፍ ሻምበራ 15 ሁለተኛው ጦርነት የሚባለው ደግሞ በአትሎፍ ወይን አደጋ ነው በጣም ከፍተኛ እና የተካሄደበት ነው በዚህ ጦርነት ውስጥ እንግዲህ ብዙ ውድመቶች በክርስቲያንም በሙስሊምም ብዙ ህዝብ ምን ብሏል ማለት ነው ሎስድ ሆነዋል ማቴሪያል ዲስትራክሽን አለ ማን ላይፍ ዲስትራክሽን ተካሂዷል የሃይማኖት ተቋማት ውድመት እንደገና ደግሞ ይሄ ሙስሊም ክርስቲያን ኮንፍሊክት አሁንም ሌላኛ የውጭ መዘዝ ይዞብን መጥቷል ያ ማለት የፖርቹጋል የቱርክ በኢትዮጵያ ላይ ኢንተረስት እንዲኖራቸውና የውጭ ተጽዕኖ እንዲጨምርብን አድርጓል ማለት ነው እና ኋታር ዘሜጀር ኮንስኩንስ ኦፍ ዘሙስሊም ክርስቲያን ኮንፍሌስ ሲባል አንደኛ ሂማን ንድ ማቴሪያል ኮስት አምጥቷል ይው ግልጽ ነው የሰውም የሰብዊ የሰው የቁሳዊ ጉዳት አድርሰዋል ሁለተኛ ቦዝ ግሩፕ ሳር ወይከን ሁለቱም የሙስሊም ክርስቲያን የነበሩ ፎርስ ሁለቱም ተዳክሟል ፒዋይፍ ፎር ሰክሰስ ኦሮም ሙመንት እንግዲህ የክርስቲያን ሙስሊም መዳከም ደግሞ ኦሮሞ ፖፕሌሽን ሙመንትን ጨምሯል ማለት ኦሮሞዎች ያለምንም በሁሉም አካባቢ እንዲስፋፉ አድርጓቸዋል ማለት ነው ቦዝ ግሩፕ መዳከሙ ምክንያቱም አብዛኛው ኦሮሞ ፖፕሌሽን ሙመንት ከተነሳበት ጀምሮ እንግዲህ እነሱ ኦሮሞ ሙመንት ዋና ኮዝ የሚባለው ይሄ ግሬዚንግ የመሬት ከብቶቻቸው የመሬት ግጦሽ ማጣት ነውእና እሱን ለማግኘት በሚል ወደ ተለያዩ የሀገራችን ክፍሎች ተዛምቷል እና ሙስሊም እና ክርስቲያን መዳከሙ ለነሱ ደግሞ ከፍተኛ ሆነ ወደ ተለያየ አካባቢ እንዲያደርጉ ያለምንም ተጽዕኖ ወደ ተለያየ አካባቢ እንዲያደርጉ ሆነዋል ኦሮም ፖፕሌሽን ወደ ተለያየ አካባቢ መስፋፋቱ ደግሞ አንደኛ እነሱ ከተለያዩ ማህበረሰቦች ጋር ኢንተርሚክሲንግ እንዲሆኑ አድርጓቸዋል ወደ ሙስሊም የሄደው ሙስሊም ሆኗል ወደ ክርስቲያን የሄደው ደግሞ ክርስቲያን ሆኗል ማለት ነው እና እኒህ አይነት ነገሮች አሉ ስለዚህ በዚህ ምክንያት ጦርነቱ ምን አምጥቷል ማለት ነው ካልቸራል ሊንጉጂስቲክ እና ኢንተራክሽን አምጥቷል እንግዲህ ጦርነቱ መጥፎ ጎን ብቻ አይደለም ያለው ጥሩ ጎንም አምጥቷል ካልቸራል የባህል የሊንጉጂስቲክ እና የሪሊጂስ ኢንተራክሽን አምጥቷል ማለት ነው ምክንያቱም ሰዎቹ ጦርነት ሲሆን ይፈናቀላሉ ከአንድ ቦታ ወደ ቦታ ይሄዳሉ በዛን ሰዓት ካልቸራልም ልንጉጅስቲም የሪሊጅስ ኢንተራክሽን አምቷል ማለት እና ይሄ አንዱ የጦርነት ኮንስኩንስ ነው ሌላኛው ኦፕን ፖለቲካል ስፔስ ፎር ፎሬን ኢንተርቪሽን መጀመሪያ ላይ እንደነገርኳችሁ ይህ ጦርነት መሆኑ እንግዲህ ለፎሬን ኢንተርቪዥን ፖለቲካል ፎሬን ለውጭ ጣልቃ ገብ እንዲሆን ሆኗል ለምሳሌ ፖርቹጋል በክርስቲያን ጎን ሆና ቱርክ ደግሞ ከሙስሊም ጎን ሆና ኢንተርቬንሽን አለ ማለት ነው ፖርቹጋል ኤንድ ዘኦቶማን ቱርኪ ኮምፒቲሽን ሱፐርማሲ ወበር ዘሬድሲ ንድ ኢንዲያን ኦሽን እንግዲህ ፖርቱጋል ና ኦቶማን ቱርኪ ይህን ኮምፒቴት ሲያደረጉ በዋናነት አላማቸው የነበረው ግን ሬድሲ ና ኢንዲያን ኦሽን አካባቢ የነበረው መቆጣጠር ነው ይህን የንግድ ሮቴት ለመቆጣጠር ነው ስለዚህ ያን ለመቆጣጠር ደግሞ በተለይ የኢትዮጵያ ስትራቴጂ ሎኬሽ የተሻለ ስለሆነ ይህን አካባቢ ለመያዝ ራሳቸው እንግዲህ ከዚህ ላይ የምትረዱት ምንድን ነው ፖርቹጋልም ሆነ ኦቶማን ቱርኪ ከሙስሊም እና ከክርስቲያን ጎን ሆነው ሲዋጉ ለነዚህኞች ለተዋጊዎች ጎን ለመስጠት ወይም እርዳታ ለመስጠት ሳይሆን አላማቸው ግን ምንድን ነው የፖርቹጋልም ሆነ የኦቶማን ቱርኪ አላማቸው ሱፐርማሲ ኦቨር ሬድሲ ንድ ኢንዲያን ኦሽን ነው በሬድሲ ና በኢንዲያን ኦሽን አካባቢ የነበረውን ሱፐርማሲ ለመያዝ ነው እንግዲህ አላማቸው ማለት ነው ዘ ዲስትራክሽን ኦፍ ፕሮፐርቲ ኢንክሉዲንግ ሪሊጂስ ኢንስቲቱሽን ነው መጀመሪያ ላይ እንደተነጋገር ነው እነዚህ ነገሮች አሉና ሄሪቴጆች ጠፍተዋል ፎሬኝ ኢንተርቪዥን የንደርልጅስ ኮንትራ በስ እንግዲህ ፎሬን ኢንተርቪዥን አለ የውጭ ጣለቃ ገብነት አለ ማለት ኮንፍሊክት ቢትዊን ክርስቲያን ኪንግደም ኤንድ ሙስሊም ሳይንስ ፒዋይኦ ፎሬን ኢንተርቪዥን ለውጭዎች ጣለቃ እንዲገቡ አድርጓቸዋል በተለይ የፖርቹጋል ወታደር ኢትዮጵያ ውስጥ መጥቶ እንዲታገል እንዲሁ ቱርኪም በተመሳሳይ ከግራኛ ሀመድ ጎን ሆነው በተለይ በመሳሪያ በጣም ከባድ መሳሪያዎችን በማስታጠቅ ግራኛ ሀመድን ለድል አብቅተዋል ማለት ነው እና ይሄ ኢንተርቪዥን አለ ክርስቲያን ኪንግደም ሳውት አሊያንስ ዊዝ ሮማን ካቶሊሲዝም

ፖርቹጋልም ቢሆን ኢትዮጵያን ስታግዝ ሜንሊ የነ ክርስቲያን ሃይላንድ ኪንግደሞችን ኢንተረስ ለማሟላት ፈልጋ ሳይሆን የራሳቸው ኢንተረስ ነበራቸው እሱ አላማቸው ምንድን ነው ቱ ኤክስፓንድ ን ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወደ ካቶሊሲዝም ለመቀየር የሚል ኢንተርናል ሞቲቬሽን ነበራቸው እንግዲህ እነዚህ የፖርቹጋል ወታደሮች መጀመሪያ ላይ አንደር ሌደርሽፕ ኦፍ ቫስኮ ደጋማ ክሪስቶፎር ደጋማ አራት መቶ የሚደርሱ የክርስቲያን ወታደሮች ኢትዮጵያ ውስጥ መጥተው ታግለዋል ባትሎፍ ወይን አደጋ ላይም ከእነሱ ጋር በተደረገው ጦርነት እንዲሁ በአትሎ ግራኛ መድ ገለዋል ስለዚህ ይህን ሲያደርጉ አላማቸው ውስጣዊ አላማ ነበራቸው ይህም ምንድን ነው በመጨረሻ ከጦርነቱ ማግስት ኢትዮጵያን ወደ ካቶሊክ መቀየር የሚል ነበር ስለዚህ ሁለተኛ ሴራ አለ ማለት ነው ስለዚህ ይህ ፎሬን ተርቪዥን መምጣቱ አንደኛ የነሱ በሬድሲ እና አካባቢ ያላቸውን ኢንተረስት ከማሟላት ጎለጎን ወይም በቱርኪ እና መካከል የነበረውን ሱፐርማሲ ከማስጠበቅ በዚህ ቀጠና የበላይነትን ከማስጠበቅ ጎለጎን ፖርቹጋል ደግሞ በኢትዮጵያ ላይ የራሷ ኢንተረስት ነበራት ይህ ኢንተረስት ምንድን ነው እምነቷን በኢትዮጵያ ላይ ካቶሊሲዝም መጫን ነበር ነው እና በዚህም ምክንያት የተለያዩ ጳጳሳትን ወደ ኢትዮጵያ አስገብታለች ከመጀመሪያው ጳጳስ ውስጥ የመጀመሪያው አንድሮዲዮ ቪዲዮ ይባላል ይሄ ጀሲዮት ሚሽነሪ ነው እንግዲህ ከዚህ በፊት ግን ብዙ የካቶሊክ ሰዎች ኢትዮጵያ ውስጥ ይኖሩ ነበር እና በፒሾፕነት የመጠው ግን አንድሮዲዮ ቪዲዮ ኬምት ኢትዮጵያ ቱኤክስፓንድ ካ ሊያስፋፋ መጥቷል ማለት ነው ዘጀሲዩት ጀሲዩት ማለት እንግዲህ አስተማሪዎች ናቸው ፕሮሞትድ ካቶሊክ ዶክትሪን ካቶሊክ ዶክትሪን ነው እንግዲህ ሊያስተምሩ ኢትዮጵያ ውስጥ የመጡ

ጆን ብሩሜደዝ ነው ጆን ብሩሜደዝ በነ ልምነ ሰዓትም የነበር ሰው ነው ሊያስተምር የመጣ ግን አንድሮዲዮ ቪዲዮ ነው ነገር ግን አንሰክሰስፉል ነው ይሄ አንሰክሰስፉል ነው ከዛም ፌደሮ መጣ ፌደሮ ፓዝ ዘሞስ ሰክሰስፉል የሚባለው ነው ምክንያቱም ገላውዲዎስ ማን ነው ሲስኒዎስን ወደ ካቶሊክ ይቀይባል ማለት ነው አልፌን ሰው መንደዝ የሚባልም አለ እነዚህ እንግዲህ የካቶሊክ ሚሽነሪስ ዛት አረቢ ኢትዮጵያ ኢንወርደር ቱ ፕሌድ ኤኬሮል ቪጃላይዝድ አወር ካንትሪ ሀገራችን ወደ ካቶሊክ ለመቀየር የመጡት እንትንናቸው ናቸው ማለት ነው ጀሲዩስ ቢጋንዚየር ኢቨንጀሊካል ኢፈርቱ ኢምፐረር ግላውዲዮስ እንግዲህ ጀሲቶች መጀመሪያ ስራቸውን የጀመሩ ጥረታቸውን ይጀምሩ ንጉሱን ወደ ካቶሊክ ለመቀየር ነው እዚህ ጋር ነገር ንጉስ ግላውዲዮስ ግን ወደ እንትን አልተቀየረም ወደ ካቶሊክ አልተቀየረም ነገር ግን እንዲያስተምሩ ፈቅዶላቸዋል እሱ ግን አልተቀየረም ስለዚህ መጀመሪያ ሰክሰስፉል የሆኑት በግላውዲዮስ ነው ሲሲኖስ ነው ግላውዲዮስ ወደ ካቶሊክ አልተቀየረም ገላውዲዎስ ኢንጌጅን ዶክትሪናል ዴቪት ዊ ሚሽነሪ ሪፊዝ ቱ አክሴፕት ካቶሊዝም እንግዲህ ካቶሊዝም መቀበል ምንድን ነው ማለት ነው አድርጓል አልቀበልም ብሏል መጀመሪያ ላይ እንደነገርኳችሁ ፖርቹጋሎች ኢትዮጵያ ውስጥ ታግለዋል አብረው ከክርስቲያን ፎርስ ጋር ከታገሉ በኋላ ግን ከኢትዮጵያ መውጣት ሲገባቸው ኢንስቴድ ሊቪን አወርካንትሪ ኢትዮጵያ ሀገራችን ውስጥ መኖር ነው የጀመሩ ለምንድን ሲባል ምክንያቱም ሚሽናቸው መጀመሪያ ኢንተርናል ሚሽን ነበራቸው በኢትዮጵያ ውስጥም ከኢትዮጵያ ውጭ ከኢትዮጵያ ውስጥ የነበራቸው ሚሽን ምንድን ነው ወደ ካቶሊክ መቀየር ነው ከኢትዮጵያ ውጭ የነበራቸው ሚሽን ደግሞ ከቱርክ ጋር ኮምፒቲሽን ማድረግ ነው ኦቨር ሬድሲ ና ኢንዲያኖሽን በሬድሲ በኢንዲያኖሽን አካባቢ የነበረውን የንግድ መስመር በመቆጣጠር ከቱርክ የበላይነቱ ሚያ ሲሆን ኢትዮጵያ ውስጥ የያዘችው ሚሽን ደግሞ ኢትዮጵያን ወደ ካቶሊክ መቀየር ነው በዚህም ምክንያት ካቶሊክ ሚሽነሮች ወደ ኢትዮጵያ ከመጡ በኋላ ሊቪድ ኢን ኢትዮጵያ ከኢትዮጵያ ከመውጣት ይልቅ ኢትዮጵያ ውስጥ መኖርን የመረጡ በዚህም መጀመሪያ ላይ ትኩረታቸውን ያደረጉ ንጉሱን ነበር ንጉሱን ወደ ካቶሊክ ለመቀየር ንጉሱ ግን አልቀየርም ሪፊዩስ ቱ ቼንጅ ቱ ካቶሊስም ራዘርዛን ሂ አሎድ ፕሪቺንግ ካቶሊዝም ኢን ኢትዮጵያ ኢትዮጵያ ውስጥ ግን ካቶሊዝምን እንዲያስተምሩ ፈቅዶላቸዋል እንደውም እንኳን እሱ ሊቀየር ይቅርና መጽሐፍ ጽፏል ኮንፊዥን ፌዝ የሚል መጽሐፍ ጽፏል ሂ ዲፌንድ ዘቲችንግ ኦርቶዶክስቲያኒቲ ኢን ዶክሜንት ታይትል ኮንፊዥን ኦፍ ፌዝ አውነታን መናዘዝ በሚል በጻፈው ጽሁፍ የራሱን አስፍሯል ማለት ነው እና ገላውዲዮስ እንደውም ሂ ዲፌንድ ዘ ቲችንግ ኦፍ ኦርቶዶክስ ክርስቲያኒቲ ኦርቶዶክስ ክርስቲያኒቲን ዲፌንድ በማድረግ ማለት አልቀየርም የሚል እንትም ብሎ የሚል ሪፊዩዝ አድርጓቸዋል ነው ኢንስቴድ ሂ ዲፌንድ ዘ ቲችንግ ኦፍ ኦርቶዶክስ ኢትዮጵያን ኦርቶዶክስ ክርስቲያኒቱን የሚጠብቅ ወይም ዲፌንድ የሚያደርግ ዶክሜንት ኮንፊዥን ኦፍ ፌዝ የሚል መጽሐፍ ጽፏል ስለዚህ ፈተና ላይ አሁን የምትጠየቁ ኮንፊዥን ኦፍ ፌዝ የሚል መጽሐፍ የጻፈ ማን ነው ማለት ነው ገላውዲዮስ ነው ገላውዲዮስ ነው ይሄ ኮንፊዥን ኦፍ ፌዝ ምን አይነት ዶክመንት ነው ዲፌንድ ቲችንግ ኦርቶዶክስ ክርስቲያኒቲ ኢትዮጵያን ኦርቶዶክስ ክርስቲያኒቲን አስተምሮ የሚጠብቅ ነው ማለት ነው የሚጠብቅ ነው ከማን የሚጠብቅ ከካቶሊዝሞችም የሚጠብቅ ማለት ነው በእርግጥ አጼ ገላውዲዎስ ቢቢልም እንዲያስተምሩ ፈቅዶላቸዋል ለሚፈልገው ማለት ነው ግን ቤተክርስቲያኗን አስተምሮ የኦርቶዶክስ ቤተክርስቲያኑ አስተምሮ ለመጠበቅ የራሱን ዶክሜንት አዘጋጅቷል ይሄም ኮንፊዥን ኦፍ ፌዝ የሚባል አዘጋጅቷል ማለት ነው በዚህም ምክንያት እሱ አልቀየረም ሲላቸው እንግዲህ እዚህ ጋር የምትይዙልኝ ነገር ግላውዲዮስ አልቀይርም ሲላቸው ምን አረጉ መሰላችሁ ፓርቱጋሎች ፖርቱጋሎች ግላውዲዮስ ሲሏቸው የወታደራዊ እርዳታ አንሰጥህም ነው ያሉት አያችሁት አይደለ በዚህ ነው እንግዲህ አሁን ወታደራዊ እርዳታ አንሰጥህም ወታደራዊ እርዳታ አንሰጥም ሲሉት ግላውዲዮስ አሁንም ለመቀየር ፈቃደኛ አይደለም በዚህ ምክንያት 15 59 ላይ በተደረገው ጦርነት የክርስቲያንና የሙስሊም ሁለተኛ ሶስተኛ ጦርነት አካሄዶ ገላውዲዮስ ተገሏል ግላውዲዮስ ኢኖር ኑሩ ሙጃሂድ የሀረርን ግንብ የገነበው ሰው አለ ኢሚር ኑሩ ሙጃሂድ ወይም ኑሩ ሀመድ ይባላል እሱ ነው የሀረርን ግንብ የገነበው በእነሱ ተገሏል በመጨረሻ ግላውዲዮስ ከሞተ በኋላ ሳክሰስ የሆኑት ዛድንግልና ያቆብ የሚባሉ ናቸው እንግዲህ ግላውዲዮስ እንዴት ሞተ የሚለውን ነገርኳችሁ አንደኛ 1559 ላይ በተካሄደው ጦርነት በ ሙስሊም ፎርሶች ተገሏል የተገደለበት ዋና ምክንያቱ ደግሞ አንደኛ ብቻውን ነበር ፖርቹጋል ደግሞ አላገዝም ማለት ለምን አልቀየርም ስለላችሁ ዘጀሲት ጎተ ሪሌቲቭ በዛድንግል ጊዜ እንግዲህ ዛድንግል ማለት ገላውዲዮስ ከመጣ በኋላ በመጨረሻ የመጡ ናቸው ኢትዮጵያ ውስጥም ኖረዋል ከገላውዲዮስ ያሉ መሪዎች አሉ ኖረዋል ኢትዮጵያ ውስጥ ሚስቴድ ያረጉ ኢትዮጵያ ውስጥ ኖረዋል ማለት ነው እነ ገላውዲዮስ እነ ሚናስ እነ ሚናስ ያሉ እነ ሰልጸ ድንግል አሉ ከነ ድንግል እነዛ ድንግል ያዕቆብ የተመሳሰሉት አሉ ማለት ነው እንግዲህ በነ የው ሙሉ ታሪኩ ሞጁላችሁ ላይ አልተቀመጠም እንጂ ሙሉ ታሪኩ ስናየው ግን እነ ሚናሴም አሉ እነ አጼ ሚናስ አሉ እነ አጼ ሰርሰ ድንግል አሉ አጼ ሰርሰ ድንግል በጣም ጀግና ሰው ነው አጼ ድንግል ኦቶማን ቱርኪዎችን በማሸነፍ ብዙ ነገሮችን አካሂዷል ኢትዮጵያ ጠንካራ ጦርነት በአሸናፊነት ድል ከተወጣችበት አንዱ የአድዋን እንጠቅሳለን እንዲሁም ከግብፅ ጋር የተደረጉት ጦርነቶች እነ በአትሎፍ ጉራና ጉንደት እናነሳለን ነገር ግን በአጼ ሰርፀድንግል ድንግል ሰዓት የተደረገው ጦርነት በጣም ኦቶማን ቱርኪዎችን አሸንፎ ብዙ ወታደር ደምሶ የሰደደበት ዘመን ነው እና አጼ ድንግል በኦቶማን ቱርኪን ብቻም ሳይሆን ድሉን የተቀዳጀው በኦሮሞዎች ላይም ከፍተኛ የሆነ ሪዚስታንስ ያደርግ ቆይቷል በኦሮሞ ሙመንት እንዳልኳችው ነበር በእነሱ ላይም ከፍተኛ የሆነ ፌርስትራግል ስትራግል ሲያደረግ የቆየ አጼ ዛሳ ድንግል ነው እነሱ ከሄዱ በኋላ እንግዲህ ነው እነዚህ ዛድንግል የሚባሉ የመጡት ዛድንግል እንግዲህ የመጀመሪያው ዛድንግል ነው ዛድንግል ሲመጣ ወደ ካቶሊክ ተቀይሮ ነበር ዛድንግል ወደ ካቶሊክ ቢቀየርም ግን ወዲያውኑ ተቀይሯል ወዲያውኑ ተቀይሯል ወዲያውኑ ተቀይሮ የገበው ያዕቆብ ይባላል ዛድንግል ወ ወዝ ኦቨር ስሮምባ በመጨረሻ እነዚህም ሲቀየሩ ተገለዋል ግብታቸው ማለት ሀገሪቱ ላይ ከፍተኛ ሪዚስታንስ ነበር የነበረው ሬዚስታንስ ምንድነው ፔዛንቱን በአመፅ ተሞልቶ ስለነበር የሚቀበላቸው አላገኙም ጀሲዩት ጌት ሪሌቲቭ ሰክሰስ ዊዝ ኤምፐረርስ አድንግ ሪሌቲቭ ሰክሰስን ያገኙ እንጂ ኮምፕሊትሊ ሰክሰስ አላገኙ ምክንያቱም አሁን ጀሲቶች ኮምፕሊት ሰክሰስ ያገኙት በማን ነው ከተባላችሁ በኤምፐረር ሲስኖስ ነው ለምን ነው ያ የሆነው ሲባል በኤምፐረር ሲስኖስ ግዜ በአዋጅ አስነግሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትፍረስ ካቶሊክ ትንገስ ብሎ አዋጅ አውጆ ስለነበር በጣም ሰክሰስ ሆነው ነበር በማንሳት በሲስኖስ ሰዓት በነዛ ድንግል ሰዓት ግን ይቀበሏቸው እንጂ ወደ ማህበረሰቡ ወረደ የለም ነበር እና ያን ያህል ሪሌቲቭ ሰክሰስ የሆነው እንጂ ኮምፕሊትሊ ግን ፍጹም እንደነ ሲስኖስ ሰክሰስ ሆኑ አይባልም እነዛ ድንግል እና እነዚህ የመሳሰሉት የተቀየሩት ለምንድ ነው ሲባል የተቀየሩበት ዋና ምክንያቱ ቱጌት ፖርቹጋል ሚሊታሪ አሲስታንስ አጌንስ ዘ ሙስሊም ፎርስ ንድ ከኦሮሞዎች በሚደርስባቸው ጫና እና ከሙስሊሞች ከሚደርስባቸው ጫና ለመከላከል የፖርቹጋል ወታደራዊ

ቱ አፌክት የሚፈለገውን እንግዲህ የዛድንግል ሬን አንድ አመት ወይ ሁለት የገዛው ከጽሁፉ ላይ እንደምታውት ነገር ግን ለካቶሊክ ጀሲቶች የእሱ መቀየር ዲዛይን ሪዛልቱን ብዙም አላመጣም አጭር ነበር ያ ማለት ሪሌቲቭ ሰክሰስ አግኝተዋል ግን ኮምፕሊት ሰክሰስ አላገኙም ዛድንግል ወጽ ኦቨርስሮን በያቆብ በያቆ ኦቨርስሮን ሆኗል ሂሚት ሲሚላር ፌት ሃንድ ኦፍ ሲስኒዎስ እንግዲህ ዛ ድንግል ከተወገደ በላ ማንመጣ ማለት ነው ያቆብ መጣ ሲስኒዎስ ዝ ቻሌንጅ ባይ ዛድንግል ያቆብ ት አናሊያንስዊ ካቶሊክ ፖርጋል እንግዲህበዚ ጊዜ ሲስኒስም በጣም ለአቅማዳም የደረሰስለነበር ጣን ለሚያዝ ነ ሲኒስና ከዛድንግልና ከያቆብ ቻንጅ እና ንቀመእና ሲስኒስ እና ከያቆብ የሚደርስበትን ጫና ለመቋቋም ከካቶሊክ ፖርቹጋሎች ጋር የራሱ ጓደኝነት ፈጥሮ ነበር ነው ኤሜጀር ሪዝን ፎር አክሴፕቲንግ ካቶሊዝም ወዝ ጌት ሚሊታሪ ሳፖርት ፍሮም ካቶሊክ ፖርቹጋል እንግዲህ ጋር ያው ትንሽ ኖቱ እጠር ቢልም ግን የምትይዙት ነገር ነው ዛድንግል ከወረደ በኋላ ያቆብ መጣ ያጎብ ከመጣ በኋላ ደግሞ ዞሮ ዛድንግል መጣ እንግዲህ ይሄ በእነዚህ ዘመን ውስጥ የተደረገ የመሪ ቅይይር ነበር ይሄ የሆነበት ዋና ምክንያቱ በጣም ኢንስቴብል ነበር ያ አለመረጋጋት ስለነበር መሪዎቹ ሊመጡ ነው አልቻሉም ስለዚህ አንደኛ የሙስሊሞች ሬዚስታንስ ነበር ሁለተኛ ደግሞ ዘ ኦሮም ፖፕሌሽን ሙመንት ነበር በዚህም አንስቴብል ሊሆንላቸው አልቻለም አንስቴብል ነው እንደውም ዛድን መጀመሪያ ላይ እንዳየነው ተቀይሮ ነበር ለምን እንደሆነ ተቀይሮ ያን የነበረውን ሀገሪቱ ውስጥ የነበረውን አለመረጋጋት ምን ለማለት ነው ማለት ነው ለማምከን ወታደር እርዳታ አግኝቶ ለማምከን በሚል ሳብ ነበር እና የፖለቲካ ሁኔታው እንግዲህ ስናየው እዚህ ጋር ምንድን ነው ቬሪ አናርኪ ነበር ማለት ነው አናርኪ ነበር ያን ያህል ህጋዊነት የሰፈንበት አልነበረም ማለት ነው እና ዛድንግልና ያውቁ በራሳቸው ሹምሽር ሲያደው ቆይተው በመጨረሻ ሲስኒዎስ ከካቶሊኮች ጋር ግንኙነት አድርጎ ወደ ስልጣን መቷል ማለት ነው እና ሲስኒዎስ እንግዲህ ካቶሊኮች ሜጀር ሰክሰስ የሆኑት በማንሳት ነው ማለት ነው በሲስኒዎስ ጊዜ ነው ማለት ነው ሲሲኖስ ወደ ካቶሊክ ተቀይሯል የተቀየረበት ዋና ምክንያቱ ደግሞ ሚሊታሪ ሳፖርት ለማግኘት ነው አጌንስ ሙስሊም ኢንተርናል ሪቭሌን በውስጣዊ አማጮች አማፀኞች ላይ ፕላስ ብዛት ደግሞ ከሙስሊም ከሚመጣው ሪስታንስ ለመቋም ሲል የፖርቹጋል ወታደር እርዳታ ለማግኘት ሲል የራሱን እምነት አሳልፎ ሰጥቷል ሲስኖስ ኮንቨርሰርቱ ካቶሊዝም አንኖንስ ስቴት ሪሊጅን እንግዲህ የሀገሪቱ ስቴት ሪሊጅን እንዲሆን ሁሉ አድርጓል አዋጅ አሳውጇል 1622 ላይ አዋጅ ሁሉ አሳውጀውም ካቶሊክ ትንገስ ኦርቶዶክስ ደግሞ

ሲሲኖስን የቀየረው ፌደሮ ፓዝ ይባላል ከፌደሮ ፓዝ የመጣው ዘሞ ሰክሰስፉል ሚሽነሪ ካቶሊክ ሚሽነሪ የሚባለው ፌደሮ ፓዝ ነው ከሱ ሁለት ደግሞ አልፌንሶ መንደዝ ደግሞ ብዙ አስተምሮዎችም በማምጣት በኦርቶዶክስ ቄሶች ላይ ና በዲያቆናት ላይ ያለውን ነገር ሁሉ በተለይ ከዚህ ከሰንበት ጾም ጋር አየይዞ ያለውን አጠቃላይ እንዲያስተምሩ ሁሉ ፍቃድ ሰጥቷል ነው ነገር ግን ይህ ነገር አመፃ አስነስቷል በሀገሪቱ

ሪብሌን አመጥቷል አመጽ አመጥቷል አመቷል ማለት ነው በተለይ ገበሬው በጣም ገበሬው በጣም አመፅ ሆኗል በሀገሪቱ ከፍተኛ የገበሬ የመጀመሪያው እንደውም በሚባልበት ደረጃ በኢትዮጵያ ሀገራችን ከፍተኛ የገበሬ አመጽ የተነሳበት በዚህን ዘመን ነው ገበሬው እምነታችን ተነካ ከፍተኛ አመፅ ፔዛንት ሪብሌን በኢትዮጵያ መሸ ነው ከተባለ በዚህ ሰዓት ነው ማለት ነው በተለይ በዚህም ወደ እስከ 1632 ላይ በተካሄደው ባትሎፍ ደንገዝ የሚባል ቦታ አለ ደንገዝ ማለት ወደ ጎንደር አካባቢ ዛሬ ቦታ ላይ እዛ ላይ በተደረገው ጦርነት እንግዲህ ወደ ብዙ ኦርቶዶክሳውያን ተገለዋል ማለት ነው ብዙዎቹ መስዋዕትነት ሆነዋል ብዙ ሰማያታት ሆነዋል ማለት ነው ምክንያቱም ንጉሱ እና አጠቃላይ ያለው ሮያል ፋሚሊው ወደ ካቶሊክ ተቀይሮ ከዛም ባለፈ ደግሞ ስቴት ሪሊጅን ሊሆን አውጇል በአዋጅ አስነግሯል ይህም ሁሉ ያደረገው እንግዲህ ሲስኒዎስ ለምንመሰላችው መሰላችሁ ሚሊታሪ አሲስታንስ ለማድረግ ነው ወታደራዊ እርዳታ ለማግኘት ምክንያቱም በዛን ሰዓት የነበረው የፖለቲካው ኮንዲሽን በጣም ዝብርቅርቅ ያለ የውጭ ጫናዎች የበዝበት ስለነበር ያንን በራስ አቅሙ ማቆም ስላልቻለ የውጭ እርዳታ ስለፈለገ የራሱን እምነት አሳልፎ በመስጠት የራሱን ዙፋን ለማደላደል ነበር የፈለገው ነገር ግን ይህ ነገር አልሳካ ብሎ ኢምፐረር ሲስኒዎስ እንግዲህ ኢምፐረር ሲስኒዎስ በመጨረሻ ተገሏል ማለት ነው ግን ተቀይሮን የሞተ ነው የሚባለው ታሪኩን ኢንዲቪጁዋላይዝ ወይም ፐርሶናሊ ራሳችሁ የምታወት ይሆናል አስ እንደ ጀነራል የምትይዙት ነገር ማለት ነው በመጨረሻ አመፁ ሁሉ ሲበዛ ብዙ መስዋዕትነት ከተከፈለ በኋላ ደንገዛ አካባቢ የእሱ ልጅ እንግዲህ ከራሱ አብራክ የወጣው ልጁ ደስ ይባላል ፋሲለደስ ኦፖዝ ቸንጅ ኦፍ ኢኒሽት ባይዘ ጆስዩት በጆስዩት ወይም በጆሲዩት የተጀመረውን ኢኒሽሽን በማጥፋት ፋሲለደስ ሪስቶር አድርጓል ማለት ነው ሪስቶሬሽን ኦፍ ኢትዮጵያን ኦርቶዶክስ ቸርች ኢትዮጵያን ኦርቶዶክስ ቸርች ትንገስ ካቶሊክ ተርከስ የሚል ደግሞ እንደገና በአዲስ ሀሳብ ልጁ እንግዲህ ከራሱ አብራክ የወጠው ልዩ እንግዲህ ተቃውሞኑ ሁሉም ስላየ ፋሲለደስ ሪስቶር አድርጓል ማለት ነው

ወደ ካቶሊክ የተቀየሩት ሁሉ እንዲሰቀሉ ነው የታዘዘ ፋሲለደስ ወደ ስልጣን ከመጣ በኋላ አባቱን ስልጣን አስወግዶ የራሱን ስልጣን ከያዘ በኋላ ሪስቶርድ ኢትዮጵያን ኦርቶዶክስ ቸርች ንድ ሪሊዝ ካቶሊክ ትራንስፎርሜሽን ሪቨርስ ዝ ካቶሊክ ትራንስፎርሜሽን ወደ ካቶሊክ የነበረውን ሪፎርሜሽን ወይም ተሃድሶ በመቀየር የኢትዮጵያን ኦርቶዶክስ ቸርች በማጥናት ኦፊሻል ስቴት ሪሊጅን አርጓል ማለት ነው ፋሲለደስ ሪስተርድ ዘፖዚሽን ኦርቶዶክስ ቸርች አት ዘስቴት ኦፍ ሪሊጅን

ግንኙነቱን እንኳ ሳይቀር ከአውሮፓያን ጋር አቋረጠ ና ከሙስሊም ወርልድ ጋር ነው ኤክስተርናል ሪሌሽኑን ራሱ ያደረገ በዚህም ክሉዝዶር ፖሊሲ የሚባል የራሱን መርህ በመንደብ ክሉዝዶር ማንም አውሮፓ ወደ ኢትዮጵያ ውስጥ እንዳይመጣ የሚል ክሉዝዶር ፖሊሲ ነድፏል እና ካቶሊክ ሚሽኖሪዎቹን ኤክስፔል አድርጓል ይህ ብቻ አይደለም ፋሲለደስ የሰራው ፋሲለደስ ሌላ ስራ የሰራው ምን መሰላችሁ የተቀየሩትን የንጉሱን ወይም የአጉቶች ብራዘሩን ስለነስክለ ክርስቶስ የሚባሉ የሲስኒዎስ ወንድም ጨምሮና ወደ ካቶሊክ የተቀየሩ የሀገር ውስጥ አማኞችን ጨምሮ እንዲሰቀሉ ነው በስቅላት እንዲቀጡ ነው ያደረጋቸው ፋሲለደስ ማለት ነው እና ካቶሊክ ሚሽነሪዎችን ወደ ኢትዮጵያ ውስጥ ከኢትዮጵያ ያስወጣ ማን ነው ከተባላችሁ ክሉዝዶር ፖሊሲ በማዘጋጀት አጼ ፋሲለደስ ነው ይሄ ክሉዝዶር ፖሊሲ እስከ አጼ እያሱ ድረስ ቆይቷል ክሉዝዶር ፖሊሲ በመጨረሻ ያበቀው ወይም የጨረሰ በማን ነው ከተባላችሁ በአጼ እያሱ ነው ወይም እያሱ ዘግሬት በሚባለው ማለት ነው እያሱ ዘግሬት ነገር ግን በክሉዝዶር ፖሊስ ጊዜ ማንም አውሮፓ አይመጣም ነበር ወደ ኢትዮጵያ ምክንያቱም ክሉዝዶር ፖሊስ አንድ ተነድፏል ግንኙነቱ የሚያደረገው እንደነገርኳችሁ አጼ ፋሲለደስ ከሙስሊም ወርልድ ልጋ ነው ነገር ግን ሁለት አውሮፓያኑ ወደ ኢትዮጵያ መጥተዋል በክሉዝዶር ፖሊስ ጊዜ እሱም ጆን ፖንሴት እና ጆን እና የሚባሉ ናቸው ማለት የአባይን ሶርስ ሳጠን አለው ብሎ የመጣ አውሮፓያዊ ነው የአባይን አለው ብሎ የመጣ ሰው ነው ጆን ፖንሴት ደግሞ ዶክተር ነው ዶክተር ጆን ፖንሴት ይባላል እያሱ ዘግሬት ታሞ አክም አለው ብሎ የመጣ ነው እና እነዚህ ሁለት ሰዎች ውጭ እስከ ዶርጌት እስከሆነበት ድረስ ክሉዝ ፖሊሲ ማንም አውሮፓ ኢትዮጵያ ውስጥ አይመጣም ነበር ነገር ግን እነዚህ ሁለት ሰዎች በክሉዝ ዶር ፖሊሲ ጊዜ ኢትዮጵያ ውስጥ አረቢ ያደረጉ ናቸው ማለት ነው እና በሚገርም ሁኔታ ፋሲለደስ የሰራው ስራ ምንድን ነው ኤክስፖል ኦል ካቶሊሲዝም ፍሮም አወር ካንትሪ ኢትዮጵያ ንድ ፑስ ኤክሉዝ ዶር ፖሊሲ ንድ ሂዝ ኤክስተርናል ኮንታክት ዊዝ

ኦቶማን ባሻ ጋር ምጽዋ አካባቢ አካባቢ ይገዙ የነበሩ ከነሱ ጋር ሁሉ አግሪመንት አድርጓል ምክንያቱም ትሬድ ሩት ሲያደርግ እንዳይዘጉበት አካባቢውን ብሎክ እንዲያደረጉበት ከእነሱ ሁሉ ጋር ሪሌሽን አድርጓል ነው ፋሲሌደሱ ኤብል ቱ ሪስቶር ፒሲ ንድ እንግዲህ አጼ ፋሲሌደስ በዘመኑ የነበሩ ንጉሶቹ ወደ የራሳቸውን እምነት አሳልፈው ይሰጡበት የነበረ ዋና ምክንያቱ ሰላም አልረጋጋ ስላለነበር ነገር ግን አጼ ፋስለደስ

ስኩዊትሽ ተብለ ጀምስ ብሩስ ጀምስ ብሩስ እና ቻርለስ ፖንሴት ከነዚህ ውጭ ማንም አውሮፓ ኢትዮጵያ ውስጥ አይመጣም ነበር እነዚህ ስለዚህ አንኤክሴፕሽን ቱ ፖሊሲ ፖሊሲ ጊዜ አውሮፓ አይገባም ከኢትዮጵያ የሚወጣ የተባለበት ፖሊሲ ጋር በተያያዘ በኤክሴፕሽን ደረጃ ኢትዮጵያ ውስጥ እንዲመጡ ነው ማለት ነው ጀምስ ብሩስ የአባይን ሊያጠና የመጣ ነው እንደነገርኳችሁ ያኛው ደግሞ ዶክተር ሆኖ ሊያክም የመጣ ነው

በቤተ ክርስቲያን ውስጥ ክፍፍል አምቷል በተለይ ይሄ ቅባት የጸጋ ልጅ ምናምን የሚባሉ አሁን ተዋህዶ የሚባለው ተዋህዶ እንደገና ደግሞ ቅባት የሚባሉ እምነቶች አሉና ና እንቀጥል እና ጀሲዩት ኢንተርቪዥን ዶክትሪናል ዲቪዥን አምጥቷል ማለት ነው እና ዋን ኮንስኪንስ ኦፍ ሚስነሪ ከሀገራችን ያመጡብን ጦስ ምን መሰላችሁ በቤተ ክርስቲያን ውስጥ ክፍፍል እንዲኖር ነው እና ጄሱት ኢንተርቪዥን ትሪግ ዶክትናል ዲቪዥን ኤንድ ኮንትራቨርስ ዲቪዥን ኢትዮጵያን ኦርቶዶክስ ያል በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ መከፋፈልና ግራ መጋባት ነገር አመጥቷል ስሪ ዲፈረንስ ሄክትስ አመጥቷል ልደት የሚባል ስሪ በርስ ወስ ልደት አለ የጸጋ ልጅ ሳንስሮ ግሬስ ኤንድ አፍቴድ ሶስ ልደት አለ ሁለት ልደት አለ የሚሉ ኮንትራቨርስ ነገሮችን አመጡብን ማለት ነው ተዋህዶ ቲችስ ሁለት ልደት አለ ተዋሃዶዎች ሁለት ልደት አለ ይላሉ ፈርስት internet divine being external internal verse and second ሁለት ልደት አለ አንደኛ ከላይ ካባቱ ፈጣሪ ከላይ ካባቱ ተወለደ እንደገና ደግሞ በምድር ደግሞ ያለ አባት ከእናቱ ተወለደ የሚል ሁለት ልደት አላቸው ይላል ይሄ አስተምሮ ነው እንግዲህና ዞሮ ዞሮ ተዋሃዶ ይሄ ትግራይና ላስት አካባቢ የነበረ ነው ተዋሃዶ የትግራይና የላስት አካባቢ የሃይማኖት አባቶች ሲያቀነቅኑት የነበረ ነው ተዋሃዶ ሁለት ተዋህዶ ሁለት ልደት አለ ከሰመይ ያላባት ከሰመይ ያለናት ከምድር ያላባት ተወለደ እንደምንለው አለ ብለው እንትን ይላሉ ቅባት የምንለው ደግሞ ኢተርናል በርዝ ፈረስት በርዝ ኢንክሪስት በት ክሌምዛ መመንት ሂዝ ኢንክሪፕሽን ሄን ሂ ወዝ ቦርን ኢንቱ ወርልድ ፎሊሽ አኖዌትድ ሂም ሴክት ወዝ ዶሚኒንግ ይሄ ቅባት የሚባለው በጎጃም አካባቢ ነው በቅባት ተቀብቷት ነው የሚባላል እና ይሄ አስተምሮ ስለሆነ ሮ አስተምሮ ፈተና ላይ የሚያን ያክል ስለማይመጣ ማወቅ ከተፈለገም ከአስተምሮዎች የበለጠ ትንቢል ደስ ይላል ዞሮ ዞሮ ግን ካቶሊኮች ኢትዮጵያ ውስጥ ያመጡብን ኢፌክት ወይም ኮንስኩዌንስ ምን ነው ዜር ኢዝ ዲቪዥን ኤንድ ኮንትራቨርሲቲ አሞንግ ኦርቶዶክስ ቸርች በኢትዮጵያ ኦርቶዶክስ ቸርች ውስጥ ኮንትራቨርሲቲ እና ዲቪዥን ማምጣታቸው ይሄ አንድ ኢፌክት አለ የምትይዙት ነገር ይሄ ነው ዋን ኦኬ ሌላው ምን ነው ምንድነው ፖፕሌሽን ሙመንት ነው እንግዲህ በ 16 ሴንቸሪ ጀምሮ እስከ 18ኛው ሴንቸሪ ውስጥ ባለው ኢትዮጵያ የፖለቲካ ማህበራዊ ሁኔታና የኢኮኖሚ ሁኔታ ስናይ ይሄ ማህበራዊ ሁኔታ ነው እና ፖፕሌሽን ሙመንት አለ ፖፕሌሽን ሙመንት የህዝብ ማይግሬሽን ነበር ወይም እንቅስቃሴ ነበር ፖፕሌሽን መንት ኦከርድ ሆርን ዱቱ ቫሪስ ሪዝን እንግዲህ በሀገራችን ኢትዮጵያም እንዲሁ በአፍሪካ ቀንድ አካባቢ የተለያዩ ፖፕሌሽን መንቶች ነበሩ ከዚህም የሮም ፖፕሌሽን መንት በዋናነት ሲሆን የአፋር የሶማሊ የሶማሌ ፖፕሌሽን እንዲሁ ሌሎችም ፖፕሌሽን መንቶች ነበሩ ፒፑል እንግዲህ ከአንድ ቦታ ወደ አንድ ቦታ አንትን ይላሉ ፑል ና ፑሽ ፋክተር የሚባላል እንግዲህ በጂኦግራፊ እንደተማራችሁት ህዝቦች ማይግሬሽን ያደረጋሉ አደለ እና ማይግሬሽን ሲያደርጉ ሽ ፋክተር አለ ፑል ፋክተር አለ ተመራችታል ሽ ፋክተር የሚገፋ ነው ለምሳሌ አካባቢው የማይመች ከሆነ ኢንቫይሮንመንታል ዲግራዴሽን ፓስቱሪያሊዝም ከሆነ ደግሞ አርብቶ አደር ከሆነ አካባ ኦቨርግሬዚንግ ሆነና ልግጦች የማይመች ከሆነ ሽ ፋክተር ነው ፑል ፋክተር ደግሞ የተሻለ ኢንፍራስትራክቸር ካለበት እና እንዲሁ የተሻለ ስታንዳርድ ኦፍ ሊቪንግ የሚያስኖር አካባቢ ካለ ማህበረሰቦቹ ዱቱ ዚዝ ፑል ኤንድ ፑሽ ፋክተር ሙቭ ፍሮም ዋን ፕሌስ ሙቭ ያደረጋሉ እና ይሄ ሞመንት አሁን ባለንበት በዘመናዊ ዘመን ወይም አሁን ባለንበት በሞደርን ሂስትሪ ብቻም ሳይሆን በኢትዮጵያ መካከለኛው ዘመን ታሪክ ውስጥም ይሄ ፑል እና ፑሽ ፋክተር ወይም የፖፕሌሽን ሞመንት ፖፕሌሽን ማይግሬሽን አለ ማለት ነው አሁን በዘመናዊ የኢትዮጵያ ታሪክ ውስጥ የምናየው ሙመንት ወይም ማይግሬሽን ከከተማ ወደ ገጠር ወይም ከገጠር ወደ ከተማ ነው ታውቁታላችሁ በዛን ሰዓት ግን ከተማ ያን ያህል አረባይዜሽን ወይም ረባን ብዙ ያልተስፋፋበት ዘመን ቢሆንም እንኳ ነገር ግን ገበሬዎቹም ሆነ አንዳንድ ማህበረሰብ ክፍሎች ከአንዱ አካባቢ ወደ አንድ አካባቢ ይሄዳሉ ለምሳሌ አርብቶ አደሮች አብዛኛው ማህበረሰብ አርብቶ አደር ከሆነ ኦቨርግሪዝም ይከሰታል እና ግማሹ የአርብቶ አደሩ ፓርት ወደ አካባቢ ሽፍት ያደርጋል የተሻለ ግጦሽ ለከብቶቹ ለማግኘት ማለት ነው የፖፕሌሽን ሁኔታ ስናይ ማህበረሰባዊ ሶሻል ፕሮሰስ ስናይ በሚዲቫል ፔሪድ ዚር ኢዝ ፖፕሌሽን ሙመንት ኢትዮጵያ ኤንድ ዘ ሆርን በኢትዮጵያና በሆርን ዘ ኮዝ ኦፍ ሙመንት ሚሊታሪ ኮንፍሊክት ድራውት ኤንድ ዲሞግራፊካል ፋክተር እንግዲህ በኢትዮጵያ የመካከለኛው ዘመን ውስጥ ና በአፍሪካ ቀንድ አካባቢ የሙመንቱ ወይም የህዝቡ እንቅስቃሴ ዋና ኮዝ ተብሎ የሚጠቀሰው አንደኛ ሚሊታሪ ኮንፍሊክት ነው በተለይ የሙስሊምና ክርስቲያን ሙስሊም ኮንፍሊክት በጣም ለህዝቡ መንት ዋና ኮዝ ነው ማለት ነው እና ድርቅ ድርቅ እነዚህ መያዝ አለባችው ኮንፍሊክት ድራውት እና ዴሞክራፊክ ፋክተር ፖፕሌሽን ኢንክሪዝ ሊሆን ይችላል ህዝቡ ሲጨምር የሆነ ጫና ሊፈጠር ይችላል ዞስ ብዙ አይነት ዲሞግራፊክ ፋክተሮች አሉ ከህዝብ እንቅስቃሴ ከህዝብ ፕሬር ፖፕሌሽን ፕሬር የህዝብ ጫና መፍጠር ራሱ ከባድ ነው ህዝብ ከበዛ

በመጀመሪያ ፖፕሌሽን ሙመንት ያደረጉ አርጎባ አፋር እና ሶማሌ ናቸው ዘ ሚሊታሪ ክርስቲያን ሙስሊም ኮንፍሌት ን ኦፍ አዳል 15ኛው ና 1 ወዝ ፓርትሊ ሪስፖንስ ፎር ዘ ፖፕሌሽን ሙመንት ኦፍ አርጎባ አፋር እና ሶማሌ እንግዲህ የአፋር ና የሶማሌ እንዲ አርጎባ ህዝብ እንቅስቃሴ እንዲያደርግ ወይም እንዲያደርግ ያደረገው ነገር የሚሊታሪ ኮንፍሊክት ነው መጀመሪያ ምክንያቱም ኮዞፍ በሚድቫል ፔሪድ ጊዜ ኮዞፍ ፖፕሌሽን መንት ነው ያለው ሚሊታሪ ኮንፍሊክት ድራውት እና ዴሞግራፊ ፋክተር ነው አደለም የአርጎባ ና የአፋርና የሶማሌ እንዲሁ እንደ ኮዝ የሚያዘው ምንድነው ማለት ነው ኮዝ ተብሎ የሚያዘው ሚሊታሪ ኮንፍሊክት ኦፍ ክርስቲያን ሃይላንድ ኪንግደም ወይም ሱልጣኔት ኦፍ ኤደል ወይም የግራኛ ሀመድ ጦርነት ግራኛ ሀመድ ጦርነት ሲያካሄድ እስከ አፋርና ሶማሌ ድረስ ዘምቶ እነሱም በማረጋጋት ከነሱ ሁሉ ሚሊታሪ በማግኘት ሲታገል ነበር ብለናል መጀመሪያ ላይ እና ይህ ጦርነት ለአፋር ለሶማሌ ለአርጎባ ፖፕሌሽን ምንት እንዲያደርጉ አድርጓቸዋል ዚር ተርተሪ ሄርተሪ የድሩት ፓስድ ሄራ ፌክድ ባይ ዘኮንስኪቱ ሚታሪ ኮንፍሊክት የእነሱ ተርተሪ ትሬድ ንግድ የሚያልፍበት ነው አያችሁ አደለ ይሄ የአፋርና የሶማሊ አርጎባ አካባቢዎች ትሬድ ሩት የሚያልፍበት ነው የጦርነቱ አላማ ደግሞ ትሬድ ሩትን ለመቀጧጠር ስለሆነ ግድ እነሱን ተቻረጋቸዋል ጦርነቱና በዚህም ዘሪዝ ሙመንት ማለት ነው ስለዚህ ፖፕሌሽን መንቶት አርጎባ ና አፋር ዋና ኮዙ ምንድን ነው ማለት ነው ክርስቲያን ዋር ማለት ነው ኢንቫይሮንመንታል ቼንጅ አሁንም ያው ተመሳሳይ ነው ኢንቫይሮንመንታል ቼንጅ አካባቢ ይቀየራል እንግዲህ በተለያዩ ነገሮች አካባቢ ስለዚህ ሜጀር ፋክተር ፎር አርጎባ አፋርና ሶማሌ አርጎባ ዌር ሜጀር አርጎባ የሚባሉት እንግዲህ አርጎባ አካባቢ ዛሬውም የሚኖሩ ህዝቦች ናቸው ሜጀር ኤጀንት ኦፍ ስላሚክ ኤክስፓንሽን ትሬድ ንድ ሙስሊም ስቴት ፎርሜሽን ኦፍ አፍሪካ ሜጀር ኤጀንቶች ናቸው በተለይ አርጎባ ከመጀመሪያው ጀምሮ ሙስሊም ኤክስፓንሽን ያለበት በትሬድ የሚኖሩ ህዝቦች ናቸው ፎንስታን ዙልታኒት ኦፍ ሸዋ ኢፋት ዌር ስታብሊሽ ባይ ሞካዚም ንድ ወላስ መዳይና ሪስፔክቲቭ እና አርጎባም ዌር ሜጀር ኤጀንት ኦፍ እስላሚክ ኤክስፓንሽን ሜጀር ኤጀንቶች ነበሩ ትሬድ ለንግድም ለሙስሊም ሞስጌት መፈጠር ዋና ሴንተር ሆነው አርጎባዎች ይላሉ ማለት ነው ይጠቀሳሉ ማለት ነው ኦንዘ ኢቦፍ ዋር ኢማ መሐመድ አልጊዜ ኤንድ አርጎቢያ ንጆኒስ ዛፋሬን ሶማሊያ ገንዘ ክርስቲያን ኪንግደም አርጎባ አብረው ተቀላቅለው ነበር በጦርነቱ ዘራይ ነብት ድባ አርጎባ ወጥ ወርሶ ታርጌ ዘክስፓን ክርስቲያን ኪንግደም ምክንያቱም በዛን ሰዓት አርጎባዎች ከግራኛ መድጎም ሆነው ከክርስቲያኖች ጋር ተዋግተዋል ምክንያቱም ክርስቲያኖች ያን አካባቢ ለመቆጣጠር ያስቡ ስለነበር ከግራኝ ሀመድ ጋር ጎን ሆነው አብረው ተዋግተዋል ማለት ነው ስለዚህ ጦርነቱ ጋር አፌክት ሆነ ማለት በጦርነቱ አፌክት ስለሆኑ ዜሪዝ ሙመንት አለ ማለት ነው አፋርም በተመሳሳይ ፖፕሌሽን መንት አብዱቱ ድራውት ንድዋል እንግዲህ አፋር ፖፕሌሽን ዋና ኮዙ ደግሞ በድርቅና እና በዋር ነው እንግዲህ ከዚህ ላይ እንደምታወት ዜሪዝ ድራውት ንድ ዋር ዞስ አርሜየር ኮዝ ኦፍ አፋር ፖፕሌሽን ነው አሴ ትሬድ ሩል ሊንጉጅ ፖርት ኦፍ ሆርን ፓስ ስሩ ዛፋር ተርተሪ እንግዲህ ብዙ ፖርቶች ወይም ይሄ የአፋር አካባቢ የአፋር ግዛት ለብዙ ፖርቶችን ያገናኛል ወደቦችን ስለሚያገናኝ በዚህም በክርስቲያን በሙስሊም ስልጣኒት መካከል የነበረው ኮምፒቲሽን አስ እንደ ሴንተር ስለነበረ አፋር በጦርነቱ አፌክት ይሆናል ማለት ነው በጦርነቱ እንዴት በጦርነቱ አፌክት ይሆናል የሚ በዚህ በዚህ ይሆናል ማለት ነው ቢሳይድ ቢንግ አክተር ኢን ዘ ኮንፍሊክት ኢንቫይቴብል ዛፋር ቱ ሙቭ ኢንቱ ዲፈረንት ዳይሬክሽን ጦርነት መኖሩ እና ኮንፍሊክት መፈጠሩ ደግሞ ላፋር ህዝቦች ወደ ተለያዩ ዳይሬክሽን መሰደድ ወይም ማይግሬት ጉዳይ ነው ነው እነዚህ ጉዳዮች አሉ ዚር ኢኮኖሚ ሀልፕ ዘ አፋር ዲስትራክሽን ኢፌክት ደግሞ የአፋር ኢኮኖሚ ዲስትራክት በማድረግ ኢኮኖሚያቸው እንትን እንዲል አድርጓል ነገር ግን በመጨረሻ ዚር ፓርቶ ኢኮኖሚ ሀልፕ ዘአፋርቱ ሰርቫይቭ ዘዲስትራክት ፌክት ዘዋር ያ ማለት ምን ማለት ነው የእነሱ ፓስቱሪ ያለ የነበራቸው ኢኮኖሚ እየተሻለ ስለነበር በጦርነቱ ሰዓትም ሙሉ በሙሉ እንዳይጠፉ ሰርቫይቭ እንዲያደርጉ አድርጓቸዋል እንጂ ጦርነቱ በጣም አፌክት አድርጓቸዋል እና ከዚህ ላይ የምትረዱት ነገር ባጭው ምን መሰላችሁ ዜርስ ፖፕሌሽን መንት ሚዲቫል ፔሪድ በሚዲቫል ፔሪድ ጊዜ ፖፕሌሽን መንት ነበር ይህ ፖፕሌሽን ሙመንት የሚባለው የመጀመሪያው አፋር ሶማሌ ና ማን ነው ማለት ነው አርጎባ ነው የነዚህ ፖፕሌሽን ሙመንት ዋና ኮዝ ምንድን ነው ዋር ሚሊታሪ ዋር ሚሊታሪ ዋር አለ ድራውት አለ እንዲሁ ደግሞ ምን አለ ማለት ዴሞግራፊ ፋክተር አለ የአፋር የሶማሌ እንዲሁ የአርጎባ የተለያዩ ኮዞች አሉ የአርጎባን ስናይ የመጀመሪያው የመጀመሪያው ሚሊታሪ ዋር ነው ጦርነቱ ነው ሁለተኛ ደግሞ ኤንቫይሮንመንታል ቼንጅ ነው የአፋርን ስናይ ደግሞ የአፋር አብዛሃኛው

ኦሮም ፖፕሌሽን ሙመንት አለ ጋዳ ሲስተም ና ኦሮም ፖፒሌሽን ሙመንት ምናም ይባላለ ይህን ነገር እናንተ በሰፊው እዩት ወደዚህ እንኳን ብዙ አልገባም ኦሮም ፖፕሌሽን ሙመንት እንግዲህ ዋና ኮዙ ግሬዚንግ የግጦሽ መሬት ለማግኘት በሚል ነው ከ1ራ5 ሁ እስከ 1618 ድረስ ለረጅም አመታት የኦሮሞ ህዝብ መነሻው እንግዲህ ከብዙ ጸሀፍት ከሶማሌ ነው ይባላል አንዳንዱ ከሶማሌ ነው ይባላል ከምስራቃዋ የተዋ አፍሪካ ሀገር ሶማሌ አንዳንዱ ሜዳዋላ ቡ ከሚባል በዛሬዋ ሜዳዋላ አላቡ አካባቢ ከሚገኝ መነሻው ከዛ ነው ይባላል ዞሮ የራሳችሁ መላምት መያዝ ይቻላል እንግዲህ አባ ባህሪ የሚባሉ በ16ኛው ሴንቸሪ አካባቢ የነበሩ የኦርቶዶክስ ወደዛ ወደ በረበራ ማርያም አካባቢ የሚገኙ ሰው ነበሩ ስለ ጋዳ ሲስተም ብዙ ጽፈዋል እሱን መጽሐፍ ማየት ይቻላል አባ የጻፉት ጽሁፍ ስለ ጋዳ ሲስተም ጋዳ ሲስተም ማለት የራሱ ዲሞክራሲ በኦሮሞዎች ዲሞክራሲያዊ የሚባል የአስተዳደር ስርዓት ነው አስተዳደር ዲሞክራሲ አስተዳደር ስርዓት ነው እና የራሱ ወታደራዊ መሪ ያለው አባዱላ እንደገና ደግሞ በጣም አሉት እነሱን ማየት ትችላላችሁ ማለት ነው የራሱ እንደነገርኳችሁ ቦረና ባራንቱ የሚባሉ በኦሮሞ ፖፒሌሽን ጊዜ የነበሩ ጎሳዎች ነበሩ እነሱ የራሳቸው እንትን አርጓል እሱን ማየት የራሳቸው እምነት ነበራቸው ቋሉ የሚባል ስፒሪቹዋል ሊደርስ ቋሉ ወይም የሚባል የሚባል የእምነት እንትን ትራዲሽናል ሪሊጅን ነው የሚያምኑት ግን ከጦርነቱ በኋላ ወደ ተለያዩ አካባቢ ሙብ ሲያደረጉ ኦሮሞዎች ወደ ሙስሊም ወደ ክርስቲያን ከመቀየራቸው በፊት መጀመሪያ ዋቀፊታ የሚባል እምነት ነበራቸው በመጨረሻ ግን ከጦርነቱ ማግስት ወደ ተለያዩ አካባቢዎች ሲዛመቱ ወደ ሙስሊም ሄደው ሙስሊም ሆኗል ወደ ክርስቲያን የሆነው ደግሞ ክርስቲያን ሆኗል ማለት ነው በዛ መልኩ እንትን ብለዋል ማለት ነው ጋዳ ሲስተም የራሱ የሆነ ስርዓት ያለው ነው እሱን እንግዲህ ያው ለእናንተ ነው ምቶ እዚህ ጋር ብዙን ያልገባም ያገዛዝ እንትን አላቸው እናንተ ውይይት ዞሮን ፖፕሌሽን ሙመንት

ናራል ፋክተር የሚለት እንግዲህ ዲሞክራቲክ ፕሬሮችን ይዛል ሲብስኳንት ኒድ ለአንድ ቶ አኮሞዴት ግሮንግ ማን ንድ ሊስ ፍ ፖፕሌሽን መጨመሩ እነዚህ የከብቶቻቸው በተለይ የኦሮሞ ህዝብ አብዛኛው ፓስቶሪያሊዝም ስለነበር በጣም ብዙ ከብት ስለነበራቸው የእነሱ የግጦሽ መሬት ስላጡ ወደ ሌላ ፖሽን ወይም ፖፕሌሽን መንት እንዲያደርጉ አድርጓቸዋል ማለት ስለዚህ ዘኮምፓይኔሽን ሶፍ ናራል ንድ

እንግዲህ ይሄ የራሳቸው እንትን አለ ግን ከዚህ ላይ እናንተ የምትይዙ ነገር ምን መሰላችሁ ኦሮሞዎች ፖፕሌሽን ሙመንት አካሄደዋል እና ከሙስሊምና ከክርስቲያን ጋር ከፍተኛ የሆነ ሪስታንስ ሲያደርጉ ቆይተዋል ለምሳሌ መጀመሪያ እንደነገርኳችሁ በአጼ ሰለጸ ጊዜ ኦሮሞዎችን ብዙ በማሸነፍ በጦርነት ሜዳ በማሸነፍ ሙመንታቸውን ሪዚስ ያደርጉ ቆይተዋል ወደ ክርስቲያን ሃይላንድ ኪንግደም ውስጥ እንዳይገቡ ሪዚስ ያደርጉ ቆይተዋል ማለት ነው እና እነሱ እነዚህ ፒፕልስ ዌስት ን ሳውዝ ዌስተርን የሚባሉ አሉ በተለይ ዳሞት ባለፈው ላይ ተምረና ተነጋግረንባቸዋል ዳሞት ቢዛሞ ኢናሪያ የሚባሉ ስቴቶች ነበሩ እና ከፒፕል ሳውዜን ሳውዝ ዌስተርን ኢትዮጵያ ከነበሩ ስቴቶች ውስጥ ጋር ሪስት ያደርጉ የቆዩ እነ ኢናሪያ ነበሩ በመጨረሻ ግን ኢንኮርፖሬት ሆነዋል ማለት ነው እነ ቢዛሞም እነ ዳሞት የመሳሰሉት እነሱ ኢንኮርፖሬት ሆነዋል ማለት ነው ወደ ኦሮሞ ግን በእና አጽ ድንግል ጊዜ ከፍተኛ የሆነ ከኦሮሞ ሬዚስታንስ ሲያደርጉ የቆዩ ናቸው ማለት ነው በተመሳሳይ በሙስሊም ሱልጣኔት በኩልም እስከ ጀጎል ግንብ ሀረር ውስጥ ያለው ጀጎል ግንብ የተገነባው የኦሮሞዎችን ፕሬር ለመቀነስ ነው እና እስከዚህን ድረስ ሪዝ ሲሆኑ ቆይተዋል ነገር ግን የአብዛኛው ሙመንት እንዲያደርጉ ዋና ኮዙ ናራል ፋክተር እና ሜድ ፋክተር ነው ስለዚህ ይህን ውስጥ አባገዳ ምናም ምናም የሚለውን እሱን እናንተ በውስጣችሁ በራሳችሁ ታወታላችሁ ማለት ነው አባ ሙዳም ይባላላቸው የራሳቸው አለ ኮማንደር ኦፍ ሚሊታሪ አርሚ አለ እሱ እንግዲህ እናንተ የምታውቁት ነው ሌላው ኢንተራክሽን ኢንተግሬሽን አክሮስ ኢትኒ ሪሊጅስ ዳይቨርሲቲ እንግዲህ ኢንተራክሽን እና ኢንተግሬሽን አክሮስ ኢትኒስ እንግዲህ የሙስሊም ክርስቲያን ኮንፍሊክት መኖሩ አንድ ሸጋ ነገር ያመጣው ምን መሰላችሁ ዜሪ ኢንተራክሽን ኢንተግሬሽን እና በሪሊጂየስ ዳይቨርሲቲዎች መካከል ኢንተራክሽን አመጣ ከጦርነቱ ማግስት የሆነው ነገር ምንድነው ሙስሊምና ክርስቲያን አብሮ መኖር በጋራ በንግድ መተሳሰር ነው የጀመረው በመጀመሪያ ግን ከጦርነቱ በፊት ዜሪስ ሊስ አይዲኦሎጂ በመሰረቱ ለጦርነቱ አንዱ እንትኑ ሪሊጂየስ ነበር ሀሳባቸው ያኛው ክርስቲያን ጎራ ይዟል ያኛው ደግሞ ሙስሊም ጎራ ይዟል ስለዚህ የጦርነቱ ዋና ኮዙ ትሬድሩት ይሁን እንጂ አይዲዮሎጂያቸው ግን ሁላቸውም የያዙት አይዲዮሎጂ በንት በእምነት ነበር ግን ዋና ኮዙ የጦርነቱ ና ኮዙ ምንድን ነው ማለት ነው ክርስቲያን ኮንፍሊክት እና ከጦርነቱ ማግስት ግን የመጣው ነገር ምንድ ነው ዚዚ ኢንተራክሽን የሚተርግሬሽን ዘቱ ነው እንግዲህ በሜዲቫል ፔሪድ ሌላኛው መገለጫው ምንድ ነው ዜሪዝ ኢንተራክሽን አሞ ግሪጅመስ መካከል ኢንተራክሽን ነበር በተለይ ሀዲያ ሙስሊም ሱልታን የትናት አደለ እና የሀዲያን ወገን ያገባው ከሀዲያ ወገን ጋራጅ ያገባው ሊኒ ትባላለች ኪዩኒን ሊኒ ሚስትናት እና ያገባት ከየት ነው ማለት ያገባት እና

ምንም እንኳ ዜሪዝ ሙስሊም ክርስቲያን ኮንፍሊክት ቢሆንም አዝባግ ግን ዜሪዝ ኢንተራክሽን ኤንድ ዜሪዝ ፖፕሌሽን ሙቭመንት ኢን ሴንቸሪ ማለት ነው እና የህዝቦች መካከል ትስስር ግን እንደነበረ ነው ሞሮፍ ግን ይሄ ተስስር እና ይሄ አንድነት ከጦርነቱ ማግስት ደግሞ የበለጠ ጨምሯል ነው ዞሮሞ ኮንታክት ዊዝ ዳይቨርስ ፒፕል ኦሮሞዎች ከተለያዩ ህዝቦች ጋር ኮንታክት አድርገዋል በተለይ በጣም ፋርሪችንግ አካባቢ በመሄድ ከተለያዩ ጎሳዎች ጋር ተቀላቅለዋል ማለት ነው ኦሮሞዎች